መንፈስ ቅዱስ አሃዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያ ሙጪ በተለያየ ክፍል ዓለማት ሆናችሁ ይህንን የአዲስ ዓመት ወይም የ2015 ዓመተ ምህረትን ልዩ ዝግጅት የምትከታተሉ ሁሉ በእያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን አደረሳችሁ እንላለን። ምርጫችሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቴሌቪዥን ጣቢያ ምርጫ አድርጋችሁ ስለምትከታተሉ ከልብ እናመሰግናለን። ሰው የሚበላውን የሚሰማውን የሚያዩን መምረጥ መቻል አለበት። አመለካከታችን እንዳይመታ ከትክክለኛው ምንጭ እየቀዳን እንጠጣ። እሱም ኢኦቲሲ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ጣቢያ ነው። በየቤታችሁ ሆናችሁ መልካም በዓል ይሁንላችሁ። እንግዲህ በዛሬው ዕለት ይዘንላችሁ የቀረብናቸው የአዲስ ዓመት እንግዶቻችን በቤተክርስቲያናችን ብዙ ሥራ እየሰሩ ያሉ ብርቅዬ የተዋህዶ አባቶችና ወንድሞች ናቸው። ከነዛ መካከል ሁላችንም በተለያዩ መርሃ ግብሮች ላይ ቅኔ በመቀኘት ቅኔን በማድረግ ብዙዎችን የሚያስደምመውና የሚያስገርመው ከአይምሮው እውቀትን በየደቂቃው የሚያፈልቀው በዘመናችን እግዚአብሔር አምላክ የሰጠን ትልቅ ሊቅ መጋቤ ብሉይ አይምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሰባኪ ወንጌል እንዲሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን የኢኦቲሲ አርታይ ይህ ማለት ሰባኪያኑ መምህራኑ ሰብከው ያመጡትን ገምግሞ ይሄ ይቅር ይሄ ይለፍ ይመጥናል አይመጥንም ቃላት ገደፈ ፊደል ነጠፈ እያለ መርምሮ አጣርቶ የመጨረሻውን የይለፍ ቃል በማስቀመጥ ለሚሊዮኖች ዝግጅታችን እንዲቀርብ የሚያደርግልን ቀናኢ ወንድማችን እጅግ የተወደደ መምህር መጋቤ ብሉይ አይምሮ ዘውዴ በመካከላችን አለ። እንዲሁም በአሁን ሰዓት በሶሻል ሚዲያው ማህበራዊ ድረገጽን ለኦርቶዶክስ ተዋህዶ ክብር እያዋለ ያለው እጅግ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በማህበራዊ ድረገጾች ገጽታዋን ለመገንባት ትልቅ ስራ እየሰራ ያለ ለውጥም እያመጣ ያለ ኢቲ አርት ሚዲያ በየዓውደ ምሕረቱ በየገዳማቱ በየአድባራቱ እየተገኘ ቤት ለተዘጋባቸው ለተሰደዱ መምጣት ላልቻሉ አልጋ ላይ ለዋሉ ሁሉ በቀጥታ ስርጭት ስትሪም በማድረግ ላይቭ ስትሪም በማድረግ ሚሊዮኖች እንዲማሩ እምነታቸውን እንዲያውቁ እያደረገ ያለው ወንድማችን ምን ያህል ባንቴም በመካከላችን ይገኛል። ቆይታችሁን አብራችሁን አድርጉ። መልካም በዓል ይሁንላችሁ። መጋቤ እንኳን ለአዲሱ ዓመት አደረሰ። እንኳን አብራ አደረሰ እንደሆነ ሰባካያን እንግዲህ ዘመን ተቀይሯል። ዘመን ላንተ ምንድነው? ዘመን እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደ ዓለም ዘመን የሚለወጡባቸው 3 ጊዜያት አሉ። አንደኛው እንደሚታወቀው በብሉይ ኪዳን እስራኤላውያን
ከግጽ ባርነት የወጡበትን ተመልክተው ወይም ደግሞ ይዘው በወርሃ ሚያዚያ የሚለወጥ ወር አለ እንዳለም ማለታችን ነው። ሁለተኛው ደግሞ እኛ ኢትዮጵያውያን ይህንን ወቅት ምክንያት በማድረግ ከወርሃ ክረምትና ከመጪው አዲስ ዓመት ጋር አያይዘን የምንለውጠው የዘመን ለውጥ አለ። ሌላው ደግሞ አውሮፓውያን ወይም ደግሞ ሌሎቹ ዓለማት የጌታን ልደት ምክንያት በማድረግ የሚለውጡት ለውጥ አለ። ከነዚህ ሁሉ የተለየ በራሷ አቋም፣ በራሷ ቋንቋ፣ በራሷ ፊደል፣ በራሷ ታሪክ የራሷን የፍልስፍና ትምህርት አዘጋጅታ በራሷ የምትለውጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ኢትዮጵያናት። ከነዚህ መካከል እንግዲህ ዘመን ስንል ዘመን ማለት ሰዎች ታሪካቸውን የሚጽፉበት ሰሌዳ ነው። ማንኛውም ሰው ጥቁርም ይሁን ቀይ ታሪኩን በዘመን ሰሌዳ ይጽፋል። የዘመን ትርጉሙ ሁለት ነው። ዘመን መለወጫና ዘመን መለወጫ እንላለን። ዘመን መለወጫ ስንል ዘመን በራሱ 14 የነበረው 15 16 እያለ እንደ ሰው ሆኖ ይቀየራል ወይም ይለወጣል ማለት ነው። ዘመን መለወጫ ስንል ደግሞ ዘመን በራሱ ሰዎች የሚለወጡበት፣ ሰዎች ሥራ የሚሰሩበት፣ ሰዎች ታሪካቸውን የሚጽፉበት ይሆናል። ስለዚህ ዘመን መለወጫ ስንል ዘመን በራሱ እጅ የለውም፣ ዘመን በራሱ እግር የለውም፣ ዘመን በራሱ አንደበት የለውም፣ ዘመን በራሱ ታሪክ አይሰራም። ዘመን የሰዎች ታሪክ መስሪያ ሰሌዳ ነው ማለት ነው። ሰዎች ታሪካቸውን አሻራ አስቀምጠው የሚሄዱበት ማህተም ነው ማለት ነው። ስለዚህ ዘመን የሰዎች ታሪክ መስሪያ ከሆነ ዘመን ሰዎች ዘመን ለሰዎች እንደ መኖሪያ ቤት ነው ማለት ነው። ሰዎች ዘመንን ይጠቀሙበታል፣ ሰዎች ዘመንን ታሪክ ይጽፉበታል፣ ሰዎች ዘመንን መንፈሳዊ ስራ ይሰሩበታል፣ ሰዎች ዘመንን የራሳቸው ያደርጉታል። ዘመነ ሰማያት፣ ዘመነ ሊቃውንት፣ ዘመነ ሚዲያ፣ በአጠቃላይ በጎ በዘመኑ ላይ በጎ ተጽዕኖ የፈጠሩ ሰዎች ዘመንን በራሳቸው አድርገው ዘመን ሳይገዛቸው ዘመንን ገዝተው በዘመን ስራ የሰሩ ሰዎች ዘመን መለወጫቸው ነው ማለት ነው። ዘመን ታሪክ መስሪያቸው ነው ማለት ነው። ስለዚህ ዘመን መለወጫ ስንል ዘመኑ የኛ አድርገን ምንጠቀምበት ነው። ለምሳሌ ቤታችን እኛ እንኖርበታለን እንጂ እሱ አይኖርብንም። ጫማችን እኛ እናጌጥበታለን እንጂ እሱ አያጌጥብንም። ልብሳችን እኛ እንለብሰዋለን እንጂ እናጌጥበታለን እንጂ ልብሱ እኛን ያከብራል እንጂ አይከብርም። ዘመንም የሰው ልጆች መልካምና መጥፎ ታሪካቸውን አስቀምጠው የሚሄዱበት አሻራ ስለሆነ በተለይ ይህ ዘመን መለወጫ የሚለው ላይ ዓለም ማትኮር አለበት። ምክንያቱም ዘመን ሰዎቹን ስለሚመስል ዘመን ሰዎቹ የጻፉበትን ታሪክ ይዞ አሻራ አስቀምጦ ስለሚያኖር፣ ስለዚህ ዘመን ለኔ መለወጫ ነው፣ ዘመን ለኔ ለውጥ ነው። ራሱ ዘመንም ይለወጣል፣ ዘመን ደግሞ መለወጫ ሆኖ ያገለግላል። ዘመን ይለወጣል ስንል ግን ይሄ 15 የነበረውን 16 እያደረግን ስለምን ሄድ ነው። ሌላው ሁለተኛው ዘመን ለውጥ ላይ ስንለት አብዛኛው የኛ ቤተክርስቲያን ሊቃውንት ዘመን ህዳሴ ነው የሚሉት። የአባቶቻችን ዘመን አድስ፣ የነበረውን ዘመን አድስ። ምክንያቱም ይሄ ዘመን በራሱ ክፉ አይደለም ደግም አይደለም። ዘመንኛ ክፉ ስንሆን ክፉ ይሆናል፣ ደግ ስንሆን ደግ ይሆናል። ለማከይከ አንተ ያቺ ዘመን አንተ ክፉ ከሆንክ ያንተ አይምሮ ካልተለወጠ፣ ያንተ ሰብና ካልተለወጠ፣ ያንተ ታሪክ ካልተለወጠ፣ ያንተ አሰራር ካልተለወጠ አትርከም ዘመን አይለወጥም። ወለመሰነ ከአንተ የሴኒ ዘመን አንተ መልካም ከሆንክ፣ አንተ ደግ ከሆንክ፣ አንተ ፍቅርን የምትወድ ከሆንክ ዘመኑ የፍቅር ይሆናል፣ ዘመኑ የበረከት ይሆናል፣ ዘመኑ የሰላም ይሆናል፣ ዘመኑ የርቅ ይሆናል። አንተ ሳትታረቅ የሚታረቅ ዘመን የለም ማለት ዘመኑን የምንገዛው እኛ መሆናችንና ዘመን ለኛ የተሰጠ መሆኑን ዘመን ይህ የታሪክ መቁጠሪያችንና መጻፊያችን ነው ብዬ አምናለሁ ማለት ነው። በእውነት በጣም ድንቅ ንግግር ነውና መምህር፣ እንግዲህ ለተመልካቾቻችን ግልጽ እንዲሆን ያው አንተ ያልኩ ነው ማወራው። በእድሜ በጣም ከሁላችንም ያነሰ ነው። በእውቀቱ በአስተሳሰቡና በትምህርቱ ግን
ካንቱታ በላይ የሚገባው ነው ያው ነፃ ወንድሜም መምህሬም ስለሆነ ግን ነፃ ሆነን አንተ ያልኩ ማውራው ለዛ ነው ስለዚህ መምህር ጥሩ ነው አሁን የገለጽከው አንዳንድ ጊዜ አሁን ዘመን ሲቀየር ብዙ ሰው ልብስ ላይ በግ ማረድ ላይ ዶሮ ማረድ ላይ የሆነ ስነ ስርዓቱ ላይ ብቻ ዘመንን መቀየር አድርገው የሚያተኩሩ አሉ ግን ያ በራሱ ዘመንን ይቀይራዋል ወይ ስነ ስርዓት ብቻ አይደለም ወይ ዘመን ተቀየረ የምንለው በጥልቀት ምን ሲቀየር ነው ቀደም በደንብ ተገልጿል አንተ ካይቀየር ዘመን አይቀየርም ነው ግን ብዙዎቻችን ስነ ስርዓቱ ላይ አልባሳቱ ላይ ነውና ያለነው ከዘፈን ጋራ ለምሳሌ አዲስ አመትን ብለው ከዘፈን ጋራ የሚያከብሩ አሉ ከተለያዩ ኮንሰርቶች ጋራ የሚያከብሩ አሉ ግን ክርስቲያን ዘመንን መቀበል መቀየር ያለበት ምን መስፈርቶችን አሟልቶ ነው በነገራችን ላይ የፋሲካ በዓላት የዘመን መለወጫ በዓላትና መሰል በዓላቶች ተጠልፈውብናል ብያምናለሁ እኔ ግሩም ምክንያቱም ነጋዴ ነው እንጂ የተለወጠባቸው ክርስቲያኑ ማህበረሰብ ምሁር ነኝ የሚለው ማህበረሰብ አልተለወጠባቸውም ብዙ ጊዜ እስካሁን ባከበርናቸው በዓላቶች ማለቴ ነው ወደፊት ዘመን ስለውጥ አንድ ክርስቲያን አንድ ኢትዮጵያዊ አንድ ሰው እንዴት መለወጥ አለበትና ዘመን እንዴት መቀበል አለበት ወደሚለው እንሄዳለን እስካሁን ግን ባሉ ያሉን በዓላት ወይም የዘመን መለወጫ የሚሆኑ ቅዱሳት በዓላት ምንላቸው ሃይማኖታዊ በዓላት ምንላቸው ነጋዴ ህይወቱን ሲለውጥባቸው ዘፋኝ ህይወቱን ሲለውጥባቸው ሌላው ሰው ህይወቱን ስንል ኢኮኖሚውን ሲያሳድግባቸውና ወይም ደግሞ ዝናውን ሲያተርፍባቸው እንጂ ይሄ የባሉ ባለቤቶች ተጠቃሚ ሲሆኑ ብዙ ጊዜ አይታይም አብዛኛው ለምግብ ፍጆታ ለልብስ ፍጆታ ቤትን ቀለም ለመቀባትና አዳዲስ ጫማዎችን በማድረግ የሚያልፉ ጊዜያት ናቸው እነዚህ አይደረጉ ማለት አይደለም ዋና ሆኖ ነው ሆነኛ አነጋገር ለምን አዲስ ተለበሰ ለምን አንልም እኛም አዲስ ለብሰናል አዲስ የለበስነው ግን ዋናው የልብሱን በዓል ያከበርን አይደለም አዲስ ህይወት ለመቀበል ምሳሌ የሚሆን ዘንድ የመላእክትን ማለባበስ ስለሆነ ኦርቶዶክሳዊ ተዋህዶ ቤተክርስቲያንም ደግሞ በምድር ላይ መንግስተ ሰማያትን የምትሰብክ ስለሆነች አብዛኛው ልብሷ ነጭ ስለሆነ ያንን ለማፍሰር ጭምር እንደሆነ ይያዝልንና በአብዛኛው ሰው ዘመን ሲለወጥ ልብስ ላይ ምግብ ላይና ቤት ቀለም መቀየር ላይ እስካሁን ድረስ በዚህ ከስሮውሏል አሁን እኛ ያያልን ያለነው አስተሳሰብ ይለወጥ በጣም ያሰለቹና ሁልጊዜ ተደጋግመው የሚባሉ ቃላት ለውጥ ያላመጡ ቃላት አሉ ምንድናቸው ከተባሉ ዘመኑን የሰላም የብልጽግና የፍቅር ያንድነት ያድርግልን 3000 አመት ሙሉ እነዚህን ቃላት ጋዜጠኛውም የሃይማኖት አባቶቹም ሌሎቻችንም ወጣቶቹም አዛውንቶቹም የሚያምኑትም ማያምኑትም ደጋግመው አሏቸው ግን የተጠበቀው ብልጽግና የተጠበቀው ፍቅር የተጠበቀው በረከት ሳይሆን ያልጠበቀው ያልጸለይንበት ሱባኤ ያልገባንበት ያልለመነው ወይም ማንፈልገው በተቃራኒ ሌላ ነገር ነው ያለው በሀገራችንም በአለም ላይም ለምን ስንል ሳንል ያልተለወጠ ሰው በተለወጠ ዘመን ላይ መኖር አልችልም የተለወጠ ሰውና የተለወጠ ዘመን የተለወጠ ትውልድና የተለወጠ ማንነት አብረው ሲኖሩ ዘመኑ ይለወጣል ዘመኑን የተለወጠው ሰው ዘመኑን ለውጦ ዘመኑን በራሱ ዛቢያ ማሽከርከር ሲችል የፈለግነውን ውጤትና ስኬት ማምጣት እንችላለን እስካሁን ግን እየተመኘን ያለውን ስኬትና ውጤት ሳናመጣ የቀረነው ወይም እንደፈለግነው እየሆነ ያልሆነው ለምንድን ነው ካል እኛ ሳንለወጥ ዘመን እየተለወጠብን ነው እኛ ሳንለወጥ የተለወጠ ዘመን ያከበረን ነው እኛ ሳንለወጥ ልብሳችን ተለውጦ ነው ውስጣችን ይለወጥ ሐዋርያው ብርሃን ዓለም ቅዱስ ጴጥሮስ ለሮሜ ክርስቲያኖች ሲያስተምር በሮሜ መልእክቱ ምዕራፍ 12 ላይ ሰውነታችሁን የተወደደ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይልና ውስጣችሁ ይለወጥ ውጫችሁ አይደለም ይላል ውስጣችሁ ይለወጥ ማለት የውስጥ ማንነት ሲለወጥ ሁሉም ነገር ይለወጣል ምክንያት ነውዘድ ይህን ስቱዲዮ እንዲያድርጉ ያሳመረው ይህን ስቱዲዮ መንፈሳዊ ያደረገው ይህን ስቱዲዮ የእግዚአብሔር ቃል መነጋገሪያና የዝማሬ አውደ ምሕረት ያደረገው የተለወጠ አይምሮ ነው ስለዚህ የሰው ልጆች አይምሮ ቢለወጥ መንፈሳዊ ሆኖ ቢለወጥ ዓለምን መንፈሳዊ ማድረግ ይችላል
መልካም ሆኖ ቢለወጥ ዓለምን መልካም ማድረግ ይችላል። ስለዚህ ያልተለወጠ አይምሮ ሀገር ቤተክርስቲያን ራሱን አካባቢውን መለወጥ አይችልም። የተለወጠ አይምሮና የተለወጠ ዘመን ሲገናኙ ስኬታማና ውጤታማ እንሆናለን። ስለዚህ አዲሱን አመት ለመቀበል የተዘጋጀንና በአዲሱ አመት አዳዲስ እቅዶችን አቅደን ስራ መስራት የምናስብ ሰዎች ሁላችንም እኛ በንስሐ ከጥላቻ ወደ ፍቅር ከመርገም ወደ በረከት ከዘፈን ወደ መዝሙር እንለወጥ። ያን ጊዜ سنለወጥ ዘመን ለዋጩ እግዚአብሔር እኛንም ይለውጣናል እንለወጣለን ማለት ነው። በጣም ግሩም ነው። ከ27 አመት እስር ቤት የቆየው የቀድሞ የደቡብ አፍሪካ መሪ አልፏል ኔልሰን ማንዴላ ከእስር ቤት ወጣ። ስለ ጥቁሮች መብት የተማገተ ስለ ሀገሩ የተማገተ ቆየ። ቀኝ ግዛትን ወረራን የተቃወመ ብዙ መከራ ተቀብሎ ከእስር ቤት ሲወጣ ወዲያው ምንድነው ያለው? ከዚህኛው እስር ቤት ከሰንሰለት ወጥቻለሁ ከሁለተኛው እስር ቤትም እዛው እንዳለው ለመውጣት ወሰንኩኝ። ምን ወሰንክ ሲባል ህዝቡ ቢላ ይዞ የገደሉን ይገደሉ ጊዜኛ ነው ትናንት ያሰቃዩን ይሰቃዩ የሰቀሉን ይሰቀሉ ሲል እነሱ ያደረጉትን ካደረግንማ ከነሱ በምን ተሻልን? ስለዚህ በይቅርታ እናሸንፋቸው ሰነፎች በሄዱበት መንገድ አንሄድም ብሎ ከአካሉ ከተሰረበት እስር ቤት ወጣ። መንፈሱ ከተሰረበትም ጭምር ወጣ። ከሁለቱም እስር ቤት ነፃ የወጣውና ክርስቲያንም ዘመንን ሲቀይር ስነ ስርዓቱን አንዱን ነገር ብቻ ሳይሆን ሌላው የመንፈስ ለውጡንም አብሮ አመና ከነበረበት እስር ቤት ዘመንን በመቀየር 2014 2015 በማለት ሳይሆን 2015 መታደል ነው መدرس አንድ ነገር ነው መኖር አንድ ነገር ነው የእግዚአብሔር ስጦታ ነው ዘመን ማለት ነው ጊዜ ገንዘብ ነውና እግዚአብሔር ያንሰጥቶናል። ከዛ ወተናል ተሻግረናል። ሁለተኛውን ሽግግር ደግሞ ማድረግ መቻል አለብን። በአይምሮአችን የህጣላን ምንታረቅበት ቂመኛ ከሆን የምንተውበት ያላደረግናቸው ነገሮች ወደ እግዚአብሔር ቀርበን አሁን ይሄን አደርጋለሁ ንስሐ ገብቼ ቆርባለሁ ስጋው ደግሞ ቀበላለሁ በህይወቴ ውስጥ ይሄን ለውጥ አደርጋለሁ ከሱስ ወጣለሁ የሚል ከሁለት ከሌላውም እስራት መውጣት መቻል አለበት። ነጭ ልብስን የሚያምር ልብስን የተዋበ ልብስን በተዋበ ማንነት እንቀበል ነው። በአሮጌ ማንነት በቆሸሸ ሰብእና አዲስ ልብስ መልበስ ዋጋ የለውም። በሰባዊ በማህበረሰቡ ዘንድ ጨዋል ያስብል ይችላል በአሉን ያከብራል ያስምል ይችላል በጎረቤት ዘንድ ይታይ በእግዚአብሔር ዘንድ ግን የሚታይ በአልና ክብር ነው። ጥሩ ነው መምህር። እንግዲህ ወንድማችን ምን ያህል ጋ ነው የመመጣው ቀጥሎ ቅድም መምህር በደንብ እንዳብራራው ማዕዶት ለኢትዮጵያ የሚል መርሃ ግብር አዘጋጅተ ነበር። እጅግ ብዙ ሊቃነ ጳጳሳት ተገኙበት ብዙ መምህራን ተገኙበት ዘማሪያን ተገኙበት ብዙ ኦርቶዶክሳውያን የታደሙበት እጅግ ድንቅ ነው የተገረምኩበት መርሃ ግብር ነበር። በሁሉ ነገር በሁሉ በዝግጅቱ አጠቃላይ በመልእክቱ ተወልዶንም ይለውጥ መልእክት ነውና ማዕዶት ዘኢትዮጵያ ብለህ በአዲሱ አመት ያስተላለፍከው ዝግጅት ያደረከው አለ ዓለም በዘፈን በኮንሰርት በሙዚቃ በተለያየ ነገር ሲያዘጋጁና ተወልዶን ወደ ጥፋት ሲወስዱ አንተ ደግሞ መንፈሳዊ ዝግጅት አድርገህ ማዕዶት ዘኢትዮጵያ ብለሃል። መጀመሪያ ከስሙስ የማይንጀምር ለምን አልክ እንደዚህ? አመሰግናለሁ። ለመጀመሪያ መምህር መጋቢ በተናገሩበት ቦታ ነው የመናገር እንደው ባይገባኝም ማዕዶት ያው መሻገር ማለት ነው። ቃሉ ምንድነው? እስካሁን ያሳለፍነው ጊዜ አለ። በተለይ ያለፈው አመታት ብዙ ደስታዎችን ሀዘኖችን አሳልፈናልና በ2015 ዓመተ ምህረት እንዴት እንቀበል እንዴት እንሻገር እንደ ቤተክርስቲያንም እንደ ሀገርም ቤተክርስቲያን ስትጠራ ሀገር ስለምትጠራ ማለት ነው። ዓለም ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓላት ሲከበሩ ማድመቂያዎቹ ኮንሰርትና ተላልቅ የሙዚቃ ድግሶች ናቸው። ትላንትም ጳጉሜ 5 ላይ ትልቅ ሙዚቃ ድግስ ነበር አዲስ አመትን የምንቀበልበት። ፋሲካ ሲመጣ የትንሳኤው ላይ ሁሉ ላይ የምንቀበለው በሙዚቃ ነው። ይሄን የሚያዘጋጁ ተላልቅ ሰዎች አሉና ግን እንደ ቤተክርስቲያን ምን እየሰራን ነው? እነት እዛ ላይ የሚገኙ ስነማን ናቸው? እኛው ነን እዛ ሜዳን የምናደምቀውና ለምን መንፈሳዊ እርካታ የምናገኝበትን በረከትን የምናገኝበትን ስለ ሀገራችን ስለ ቅድስት ቤተክርስቲያን የምንወያይበትን መርሃ ግብር ለምን አናዘጋጅም ብለን አሰብን። እግዚአብሔርም ረዳን። ትልቅ ሐሳብም ስለነበረ መምህራንተም እንዳየከው የተሳካ ሆነ። እዛ ላይ ብዙዎች ተለውጠዋል። እንደውም ከዛ በኋላ ከማግስቱ ጀምሮ መቼ ነው የሚቀጥለው
የሚል ተደጋጋሚ ሐሳቦች ነበር የሚነሱትና በ2015 እንዴት እንቀበል አዲሱን አመት እንዴት እንቀበል ሁልጊዜ አዲስ አመት ሲመጣ ለውጥ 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 ይባላልና ወነተኛ መንፈሳዊ ለውጥ እንዴት ነው የሚገኘው የሚለውን ነገር ኪነጥበባዊ በሆነ ለዛ ጥሩ አርገና ቀረብን እግዚአብሔር ይመስገን የተሳካ መርሃ ግብር ነበር ለሁላችንም ስትደውልልና ስትነግረን ርእስ ከፋፍለህ ነው የሰጠህ ለትውልድ ተላለፈ ማለት አሁን የተወሰኑትን እናያቸዋለን እንግዲህ አንተም እንዳመጣህልን ዓለም እንዲያዩ እናያቸዋለን በጣም የተከበሩ በጣም ትልቅ የቤክሲያን ሊቃውንት ከሊቃነ ጳጳሳት ጀምሮ ጋብዘሃል ለኔም ርእስ ሰጥተሃል ርእሶቹ ምን ምንድን ነበሩ የከፋፈልካቸው መጀመሪያ ስናደርግ ምንድነው አዲስ አመት ነው አዲስ አመትን ስንጠራ መስከረም አንድ ለምንድን ነው የተባለው 2015 ትርጉም ምንድነው ቤክሲያን የምትመረበት የራስ የሆነ አቆጣጣሪ ያለት አቡሻር አለ ይሄንን የሚመለከት ነው ቤክሲያን ሊቃውንቶችን አናገረን መጋቢ አዲስ ዶክተር ሮዳስን ጠራናና በዚህ ዙሪያ ላይ እሳቸው ትልቅ መልእክት እንዲያስተላልፉልን አደረገን በሚገርም ሁኔታ በቃ ብዙ ነገር ተሰንትኖ እያንዳንዱ ሚስጥራቶቹ ሁሉ ተብራርተው እዛ ነበረው ምመናን በጣም ደስ በሚል ሁኔታ ቀረበ ስማይት እንችላለን እንችላለን በደንብ እንችላለን ተመልካቾቻችን ኢቲ አርት ሚዲያ ለአዲስ አመት ማዶት ለኢትዮጵያ በሚል በቅድስ ስላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ውስጥ ያዘጋጀውን እጅግ አስገራሚ ለምን ዘመን እንቀይራለን ዘመን በኦርቶዶክስ ምንድነው የሚለውን ምስጢር ኢቲ አርት ሚዲያ አዘጋጅቶ ለመላ ኦርቶዶክሳውያን እንዲታይ አድርጓል እሱን እስቲ እንይና እንመለስ እንግዲህ ጳጉሜንንና መስከረምን ብቻ ነው በዚህ ደቂቃ ውስጥ ምዳስሰው ቀደምት ኢትዮጵያውያን በጣም በጥበብ የተራቀቁ በምስጢር የደመቁ ጥበብ ስጋዊ ጥበብ መንፈሳዊን ያስተባበሩ ነበሩና በጣም በማቴማቲክስ ዕውቀት ሀገር የሚያድገው የሂሳብ ዕውቀት ከፍ ሲል የፊዚክስ ዕውቀት ሲልቅ ነው ጥበብ ስጋዊ ላይ ካየ ነው ማለት ነው ጥበብ መንፈሳዊ ሃይማኖት ምግባር ንጽህና ቅድስና ወዘተርፈ ነው ስለዚህ በሂሳብ በጣም የተራቀቁ ስለሆኑ እስከ 6ኛው ማይክሮ ሰከንድ የማስላት አቅምና ብቃት ነበራቸው ያችን ምን ይሏት ነበር ሳደሲት ይሏት ነበር ቀጥለው ሃመሲት ይሉ ነበር ቀጥለው ራቢኢት ይሉ ነበር ቀጥለው ሳልሲት ይሉ ነበር ቀጥለው ካሊኢት ይሉ ነበር ካሊኢት ማለት 24 ሴኮንድ ማለት ነው ከዛ ከፍ ብለው ደቂቃ ይሉ ነበር የደቀቀ ማለት ነው ከደቂቃ በላይ ሰዓት አይሉም 24ቱን ይቆርጡና ኬክሮስ ይሉ ነበር ከኬክሮስ በኋላ ሰዓት ወዘተርፈ ያለ ይሄዳል ስለዚህ በአንድ ለት ውስጥ 46 ቢሊየን 656 ጥቃቅን ሳደሲቶች እንደነበሩ አባቶቻችን ባደረጉት ምርምር ደርሰውበት ነበር ስለዚህ ጳጉሜን ስንል ምን ጀምረው ራሱ በጰ ነው ጰ በጣም ትልቅ ቁጥር ነው የግዕዝ ፊደል ቀላል ፊደል አድርጋችሁ እንዳታስቡት ፊደሉ ራሱ የያዘው ምስጢር የዲኤንኤ ኮድ ጭምር በውስጡ የተሰደረበት ነው የግዕዝ ፊደል እንደምታውቁት ወደ ታች 26 ወደ ጎን 7 ነው 26 ሲባዛ 7 ስንት ነው 180 አረ ነገሩ 180 ሁለት የአመቱ ግማሽ ቀን ማለት ነው ሸ ጀ ኘ ጨ ሀ ብቻ ናቸው ሰባቱ የአማርኛ ፊደላት በተረፈ 26ቱ የግዕዝ ፊደላት ናቸው ጠሚገኘው 25ኛ ተራ ላይ ነው ዝም ብሎ 25 ላይ ሆነ አይደለም 25ን ወደ አንድ አሃዝ ወይም ዲጂት ስትለውጡት 7 ሲደ 2 ሲደመር 5 ስንት ነው 7 ተመራማሪ ዚያሉ እንደገና የተሰጠው ቁጥር 700 ነው አሁንም ወደ አንድ አሃዝ እናወርዶ 700 ነው አሁንም 7 ይሰጣል ስለዚህ ተንደርድረው እስከ ጳጉሜን 7 የማስላት ልዩ ብቃት ነበራቸው ከመስከረም 1 እስከ ነሐሴ 30 እኛ የዘነጋናቸው በጣም ጥቃቅን የሆኑ ሳድሲቶች ሳልሲቶች ካልኢቶች አሉ ይሄንን ትንሹ ባጭሩ ሂሳቡን እነግራቸዋለሁ ይሄ ሁሉ ምስጢር ያለው ቤተክርስቲያን ነው አሁን የምንገጫገጨው ቤተክርስቲያኗንም መመጠን አልቻልንም ሀገሯንም መመጠን አልቻልንም ይሄኛ ጥፋት ነው ስለዚህ አለመቀባበል ይመስለኛል ስለዚህ ከመስከረም 1 እስከ ነሐሴ 30 በእያንዳንዱ ዕለት ውስጥ 52 ካልኢት 31 ሳልሲቶች አሉ ወደ ዘመናዊ ሂሳብ እናምጣቸው በቀላሉ አንድ ካልኢት 24 ሴኮንድ ነው 52 ካልኢት ደግሞ 1248 ሴኮንድ ነው ማለት ነው 1248 ሴኮንድን ወደ ደቂቃ ስታወርዱት 20 ደቂቃ ከ48 ሴኮንድ ነው 31 ሳልሲት የምትለዋን ደግሞ ወጣ ስናደርጋት ቢያንስ 1 ሴኮንድ 2.5 ሳልሲት ነው ስታካፍሉት 31 ሲካፈል 2.5 ስንት ይመጣል በአጠቃላይ 0.4 ሴኮንድ ይመጣል ስለዚህ በአንድ ለት ውስጥ እስቲ አብረን እንበለው 21 በሉ እስቲ ደቂቃ
ከ0.4 ሴኮንድ አለ። ይሄ እንግዲህ የኛ አንሴስተሮች አያቶቻችን ቅድመ አያቶቻችን የደረሱበት ኖሌጅ ነው ማለት ነው። ስለዚህ በእያንዳንዱ ለት ውስጥ ያለው 21 ደቂቃ 0.4 ሴኮንድ ይጠረቃቀምና የጳጉሜንን ምን ይሰጣል? 4 ይሰጣል፣ 5 ይሰጣል፣ 6 ይሰጣል፣ አልፎ ተርፎ ደግሞ በ600 ዓመት አንዴ 7 ይሰጣል። ጳጉሜ 7 የተወለደ ከናንተ አለ ያለ አይመስለኝም፣ ግን በ600 ዓመት አንዴ ያጋጥማል። እስቲ ሂሳቡን ባጭሩ ለማስላት ልሞክር። በጣም ቀላል ሂሳብ ነው። ትንሽ ሂሳብ ደስ ስለሚለኝ ነው። ጳጉሜን 5 በጣም ትልቅ ኮድ ናት። ለምሳሌ አንድ አመት 365 ለት ከ15 ኬክሮስ ከ6 ካሊት ነው። ስታካፍሉት ለ7 52 ደርሶ ስንት ይቀራል? 1 ይቀራል። እቺ አንዱ አለት ጳጉሜን 5 ነው። እለተ ምሪያ ትባላለች። ትበሏት የመድኃኒት ዕለት ማለት ነው። ጳጉሜን 5 ልክ እሷ በኋላች የኢየሱስ ክርስቶስ ልደት ይውላል። ለምሳሌ አሁን ጳጉሜን 5 መቼ ነው የምትውለው? ቅዳሜ ነው። 2015 የልደተ ክርስቶስ የሚውለው መቼ ነው? ቅዳሜ ነው ማለት ነው። እቺ ያሮጌው አመት ማብቂያ ያዲሱ አመት መንደርደሪያ መጀመሪያ እንደሆነች ልደተ ክርስቶስም ያመተ ፍዳ ያመተ ኩነኔ ማክተሚያ ያመተ ምህረት ምንድነው መጀመሪያ ነው። እንዴት እንዳገናኙት ተመልከቱ። በሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ደግሞ 666 ሰዓቱ ተጠራቅሞ 24 ሰዓት ሰጥቶን ጳጉሜን ምን ይሰጠናል? 6 ይሰጠናል። እስቲ ወደ ጳጉሜን 7 እንመለስ። በእውነት በጣም የሚገርም ነበር። የዶክተር ሮዳስ እኔም በቦታው ላይ ነበርኩኝ። እሺ ቀጥል። ከዛ በኋላ እንግዲህ ያው መምህር እርሶ ጋር ልምጣ። ያው ይቅርታ ለንግግር አንተ ያልኩ ተጠራሁኝ። በተለይ አሁን ላይ በብዙ ሚዲያዎች እና ያለን የሚዲያ ተጽኖ ምናልባት በተለያየ መርሃ ግብርም እንዳሰው ይሆናልና ቤተክርስቲያናችን አንድ ትንሽ እኔ እንደ ሚዲያ ምንትን ትንሽ ዘጌት ያልንበት ነገር ብዬ የማስበው የሚዲያው ሪቮሉሽን እኛ ገና ነን ትንሽ ማለት ነው። እዛ ላይ ደግሞ ማን ነው በብዛት እየጠፋ ያለው? ወጣቱ ነው። እና ኦርቶዶክሳዊ ወጣት ምን መሆን አለበት? በተለይ ደግሞ ኦርቶዶክሳዊ መልካም ወጣት ምን ማለት ነው የሚለውን ነገር ደግሞ እርሶም ተገኝተው እንደገና እንደውም አንድ እዛ መርሃ ግብር ላይ በጣም ወዳጅ የምለው ልጅ ጋር ብዬው ነበር። ብዙ ጊዜ ጥያቄ ነበረው እና ግድ የለም ተከታተለዋለሁ። አይ ምን እናንተ ሁልጊዜ የምትናገሩት ምን ይታወቃል ይለኛል። እና የዛ ቀን አርሴናል እና ማንችስተር ጨዋታ ነበራቸው እና አንድ መልእክት እንደውም አያይዘ ተናግረክ ነበር እና ሊያይ ሊሄድ ነበር። ልክ ያንን ከተናገርክ በኋላ ኳሱንም ርግር ፈርጎቶ ቤተክርስቲያን እንደዚህ አይነት መርሃ ግብር አላት እንዲህ ያለኝ እና በጣም ደስ አለኝ ከዛ ውስጥ ማለት ነው። እና እንደዚህ የተለወጡ እጅግ በጣም ብዙዎች ነበሩ። እንግዲህ አንተም ያቀረብክበት ኦርቶዶክሳዊ ወጣት መልካም ወጣት ምን መምሰል አለበት ምን መሆን አለበት የሚለውን በአንተ በኩል ቀርቦ ነበር። እሱ ግሩም ነው። ኦርቶዶክሳዊ መልካም ወጣት ምን መምሰል አለበት በኢትዮ አርት ሚዲያ ማዕዶት ለኢትዮጵያ በሚለው መርሃ ግብር ላይ የተዘጋጀ ነው። ለአዲስ ዓመት የተዘጋጀ ስለሆነ እሱንም በትንሹ ተመልክተን እንመጣለን እና አማን ነቢን ያሳያቸዋል። እንግዲህ ከዚሁ ጋር ተያይዞ ብዙ ጊዜ ሚዲያ አጠቃቀም ላይ ብዙ ቦታ ያለው እኛ ሰው ነው። ብዙ ቦታ ማለት ነው ሌሎች እየተቀሙበት ያሉት እና ሰውም እየጠፋ ያለው የሌሎቹ ኔትወርክ ውስጥ ነው ያለው። አሁን ኢትዮ አርት ሚዲያ ደግሞ እውነት ለመናገር ጥሩ ጅማሬ ነው፣ ጥሩ ለውጥ ነው ያመጣው። በጣም እየሰራ ያለው ማለት ነው። ኦርቶዶክሳውያን የሚሰሙ ትልቅ የሆነ ነገር አላቸው። የሚሰሙት የራሳቸው ነገር አላቸው። ሙሉ ናቸው። በጣም ተናግረው የማይጠገቡ እኛ እንኳን ሳንጠገምባቸው ዓለም እየጠራ አቆሞ ተናገሩ እያለ ለተለያዩ ምሽቶች የሚጠቀምባቸው ሊቃውንት አሉ። እንደነ መጋቤ አዲስ እንደነ መጋቤ ብሉይ መምህር አይምሮ ያሉትን ማለት ነው። አሁን እኛ በዚህ መንገድ ስላላቀረብንለት በዚህ አንተ በቀደም ባቀረብከው ለየት ባለ መንገድ ትውልዱ በሚገባው መንገድ ሃይማኖት እንደ አባቶቻችን ቋንቋ ግን እንደ ዘመኑ ነው አይደለም። ስለዚህ በዛ መንገድ ያቀረብክበት መንገድ ለብዙ ምሳሌ የሚሆን ነው እና ይሄን ነገር ሁሉም ቦታ የመቀጠል ሐሳብ አለ። ያን ዝግጅት በሚገባ እግዚአብሔር ፍቅር በየሁለት ወሩ ለማስኬር ነው ያሰብነው። ያው አቅም ይፈልጋል። እንደውም አንዳንድ ሰዎች በጣም አስደንግጠውናል ይሄ ነገር በየወሩ መቀጠል አለበት ብለው እኛ ማገዝ ያለብን ነገር እናገዛለን ያሉንም አሉ። እግዚአብሔር ያክብራቸው። ምንድነው ሐሳባችን? በክፍለ ሀገር ከተሞችም ይዘን መሄድ እናስባለን ይህንን ነገር ማለት ነው። ብዙ ጊዜ መምህር አስተውለ ከሆንክ ልክ ትንሣኤ ሲመጣ ቤተክርስቲያናችን እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ብላ ትናገራለች።
ሚዲያዎች ግን እንኳን ለፋሲካ በዓል በሰላም አደረሳችሁ ማለታቸው ክፉ ሆኖ አይደለም ግን ኢየሱስ ክርስቶስ የሚለውን ቃል ለመጥራት የሚያፍሩ እጅግ በጣም ብዙ ሚዲያዎች አሉ። የልደት በዓል ጊዜ እንኳን ለጌታችን ለመድኃኒታችን ኢየሱስ የልደት በዓል አደረሳችሁ ለማለት ባህላዊ አንድምታውን ብቻ እየተናገሩ እንኳን ለገና በዓል አደረሳችሁ ይሉዋሉና እንደዚህ አይነት ነገሮችን የሚቀርፉ እንደዚህ አይነት ድርጅቶችና እንደዚህ አይነት ሚዲያዎች ናቸው። አሁን ሚዲያ ላይ ሆነን ነው ያወራን ያለነውና ሚዲያዎች ከተለወጡ ሚዲያዎች በተለይ ኦርቶዶክሳውያን ሚዲያዎች እንደዚህ አይነት መርሃግብሮችን ካዘጋጁ እንደዚህ አይነት ተደራሽነቶችን ካሰፉ እየጠፋ ያለውን ትውልድ መሰብሰብ በጣም ቀላል ይመስለኛል። ለምን አሁን ያለንበት ጊዜ ዘመኑ የሚዲያ ዘመን ስለሆነ ማለት ነው። በትልቁ ቲክቶክ ያያየን ነው በጣም ባጭርንትን ብዙዎችን እየለወጠ ነው። ዩቲዩብ እንደምናየው ነው። ሜንስትሪም ሚዲያው ደግሞ እንደምናየው ነውና የሚዲያ ተጽኖ ከተጠቀምንበት ምናልባት ቤተ መቅደስ ምናገለግሉን አገልግሎት በተጨማሪ በሚዲያው ደግሞ ብዙዎችን መሳብ እንችላለን። እንደዛው ግን ባለፈው እንደውም ስትናገር ቅዳሴ ላይፍ ሲተላለፍ ላይቭ ነው ግን ላይፍ የለውም የሚል መልእክት አለውና መተላለፍ ያለባቸው ነገሮች እየመረጥን መዳረስ ያለባቸው ነገሮች እየመረጥን ውጭ ሀገር ምናልባት አጋጥሞክ ሊሆን ይችላል መምህር በጣም በብዙዎች ቤት በስራ ወጥተው ከሀገር ተሰደው እየኖሩ ያሉት የሊክሲያን ማዘዋን ሽቷን የሚያዩት በሚዲያ ነው። ምን አይነት በቃ ስሜት እንዳላቸው ብታ ያሳዝናል። ስለዚህ ሚዲያው ለነዚህ መድረስ አለበት ለብዙዎቹ መድረስ አለበት። ለምሳሌ የማንቂያ ደወል በብዙ ሚሊዮኖች እየታየ ነው ሚዲያ ስለሆነ ማለት ነው። ስለዚህ ይሄንን እድል ካገኘን ይሄንን አማራጭ ካገኘን አስተምሮታችን ምን አይነት መሆን አለበት ለቤተክርስቲያን የተናገረ ብዙ ነገር መስራት እንችላለን። ከዛ ባለፈ ደግሞ እንደዚህ አይነት መርሃግብሮችን በየቤተክርስቲያኑ እየሄድን ያዘጋጀን ሆቴል የነበረውን ቤተክርስቲያን ያመጣን እንቀጥላለን። በክልል ከተሞችም ይሄን ነገር እናስቀጥላለን። በእውነት እንግዲህ ተመልካዮቻችን ምን ያህል ወንድማችን የኢቲ አርት ሚዲያ ባለቤትና ፕሮግራም አዘጋጅ የቤተክርስቲያናችን ብርቅዬ ልጅ ነው። ትልቁ ማዕዶት ለኢትዮጵያ ያለበት ትልቁ ምስጢር በእለቱ እንደተገኘውት ኦርቶዶክሳውያን የምታዩትን ሚዲያ ምረጡ። ዘመን ሲለወጥ መጋቢ ብሉይ አይምሮ እንደነገሩን እኛ እንለወጥ ነው። ከምንለወጥባቸው ነገሮች አንዱ የራሳችንን ሚዲያ እንመልከት ነው። ቤተክርስቲያኒቷም ትውልዱን ህፃናቱን የምትቀርጽበት መርሃ ግብር ከፍ ያለ መሆን መቻል አለበት። ዘመኑ ያጀ መሆን አለበት ነው። ከዛ በተጨማሪ ደግሞ እኛ የምንመርጣቸው የምንመለከታቸው ሚዲያዎችን የራሳችን የሆኑትን ብቻ መርጠን እንከተል፣ የተሻለ ነገር እኛም ደግሞ ለትውልዱ እናቅርብ የሚል ነው። ወደርንም ጠላንም ሰው ስልኩ ላይ በሚያየው ነገር ነው እየጠፋ ያለው። ስልኩ ላይ በሚመለከተው ወላጆች ቀለብ ለልጆቻቸው ከቤት ነው፣ ምክር ግን ከውጪ ነው የተቀበሉት በሚዲያ። ስለዚህ ልጆቻችንን በምን መንገድ እንቀርጻቸው ነው? ኢቲ አርት ሚዲያን ሁላችሁም ኦርቶዶክሳዊ መልእክት የሚተላለፍበት ነው። በአዲሱ ዓመት ገብታችሁ ሰብስክራይብ በማድረግ ቤተሰብ ሆናችሁ ኦርቶዶክሳዊ ኮርሶችን፣ ዝማሪዎችን፣ ዝግጅቶችን ተከታተሉ። በእለቱ ከቀረቡት መዝሙሮች መካከል አንድ ሰምተን እንመለሳለን። ሁላችሁም ግን እንዲህ አሉ ኦርቶዶክሳዊ መምህራኑ እነማን ናቸው ሊስት አውጡ። ቻናሎቻችን እነማን ናቸው? ኢዮቲሲ አለ፣ የማሩሳ ሚዲያ አለ፣ ሌሎችም ያሉትን በሙሉ መርጣችሁ የእናንተ የሆኑትን ብቻ ተከተሉ። በሚ ትውልዱ በሚሰማው እንዳይጠፋ በሚል ኢቲ አርት ሚዲያ በዘመናችን መጥቷል። በእውነት እግዚአብሔር እንዲህ ያሉትን ወጣቶች ያብዛልን። መዝሙሩን ሰምተን እንመለሳለን። ከጽንሰት ጀምሮ እስከ እርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ልተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተው። ይከፋዋል ብዬ ወገንና ዘመድ አልን ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ለእመቤታችን
ትውልድ ሁሉ በጽሕት ይሉኛል አለሽ ድንግል ማርያም። መንፈስ ቅዱስ የሌለው ማመስገን አይችልም። እስቲ ተዋሕዶ ልጆች እስቲ ለምን ተቃወመ ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብጽዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ከእናት በላይ ለሰው ምን ይሰጣል? እስቲ ማነው ማርያምን ተው የሱን ነጻ ፈቃድ የኔ ነጻ ፈቃድ ከጽንሰት ጀምሮ እስከ እርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ። ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በለሌት። ማነው አትጥራት የሚለኝ የሚከለክለኝ የሱን ነጻ ፈቃድ ወንዶች ብቻችሁን ማነው ማርያም እንተው እስቲ ወይ ወይ አንዴ እጃችሁ ግን አይታይ እህቶች ብቻችሁን የሚከለክለኝ የሱን ነጻ ፈቃድ እየተጠቀመ የኔ ነጻ ፈቃድ በምንተ። እሺ ተመልሰናል። ወደ መጋቢ ብሎ ይመጣ ነው። ቅኔ ምንድን ነው? በብዛት አሁን ሰርግም ላይ ትልቅ ዝግጅት ላይ መጋቢ ብሎ አይምሮ እሳቸው ያላደረጉት ቅኔ እሳቸው ያልተቀኑት ቅኔ ይባላል። እና እንዲህ ሰው ሰርግ ለማድረግ ሲያስብ ማለት ነው፣ በብዛት እንግዲህ ሰርግ ለማግባት ያሰባችሁ ሰዎች ካላችሁ ቀድማችሁ ከአመት ከስድስት ወር በፊት መጋቢ ብሉይን መጋበዝ መቻል አለባችሁ ሰርጋችሁ ላይ። እና እጅግ በጣም ገራሚ ነው፣ እጅግ በጣም ደናቂ መልእክት ነው የሚያስተላልፉት። እና ያስጨበጭባሉ፣ ያስፈነድቃሉ፣ ነፍስን ይመስጣሉ፣ እሳቸውም ይመስጣሉ። እና በመጀመሪያ እንደው ቅኔ ምንድን ነው? እሺ አመሰግናለሁ። ቅኔ ምንድን ነው ወደ ማለቱ ከማለፌ በፊት እንደው ጣመኝ ድገመኝ ይላልና ሁለታችሁም ስለ በሚዲያ ጉዳይ ላይ ያወራችሁት እጅግ ማራኪና አስተማሪ፣ ሌላውም ሰው ሊማርበት የሚገባ ትልቅ ነገር ነው። ይሄ እኔ አሁን የሚመስለኝ እኛ ብቻውን የተናገርነው ሳይሆን ለሐዋርያት አምላካችን እግዚአብሔር አስቀድሞ ዳዊት የተናገረውን ጌታም ደግሞ መልሶ የነገራቸው ውስተ ሁሉ ምድር ወፃ ነገሮሙ እስከ አጽናፍ ዓለም በጽሐ ነቢቦሙ፣ ንግግራቸው ትምህርታቸው በዓለም ላይ ሁሉ ተዳረሰ ይላል። እንግዲህ ሐዋርያት ያልደረሱበት ዓለም ያላስተማሩበት ዓለም ነበረ። እኛም አገር ሆኖ እንግዲህ ኢትዮጵያ የሃይማኖት ሀገር ናት፣ ኢትዮጵያ የቅኔ ሀገር ናት፣ ኢትዮጵያ የጥበብ ሀገር ናት፣ የእግዚአብሔር ሀገር ናት በምንልባት ሀገር እንኳን ያልደረስናቸው ወገኖቻችን እዚህ አዲስ አበባ አፍንጫ ላይ ሃይማኖታዊ ስርዓት የሌላቸው መማር እየፈለጉ ያልተማሩ፣ ልፍ ብለን ስንሄድም ደግሞ መላ አፍሪካ በሙሉ ኢትዮጵያን ተስፋ አድርጎ የሚጠብቅ አለ። ስለዚህ በእግራችን መድረስ አልቻልንም ነበር፣ በሌላ መንገድ መድረስ አልቻልንም ነበር። አሁን ግን ሚዲያ
ደርሷል ነው ብለውን ያሁን እንግዲህ አሁን ማንቂያ ደወል ይሄ ሐዋርያት ቃል ደረሱበት ቦታ ላይ ቴክኖሎጂው አድርሶታል አሁን ባለም ሁሉ ማንቂያ ደወል እየተሰማ ነው ባለም ሁሉ ኢቲ አርት ሚዲያ እየተሰማ ነው ሰው መርጦ እየሰማው ነው ቤቱ ላይ ቁጭ ብሎ እየሰማው ስለሆነ ሚዲያዎቹ የጎዱንን ይሃል ሚዲያዎቹ ታሪካችንን ያሳጡንን ይሃል ሚዲያዎቹ ያሸማቀቁንን ይሃል ደግሞ ኦርቶዶክሳውያን ሚዲያዎች ጠንክረው ቢሰሩ እኛ የራሳችን ዘመን ስለነውት ታቃላችሁ ማህበረ ቅዱሳን ሚዲያ ኦርቶዶክስ ሚዲያ ማንቂያ ደወል ኢቲአርትና መሰሎቹ ከመምጣታቸው በፊት እንኳን አደረሳችሁ ለማለት እንኳን ማንኛውም መዝሙራችን አይደመጥም ጥቂት ነገር ብቻ ነበር ምን ይደመጠው አሁን ግን ራሳችን መቻል ስንጀምር እግዚአብሔር ይመስገን ማንኛቸውም የሚያምኑም ማያምኑ ቴሌቪዥኖቹም የቴሌቪዥን ባለቤቶቹም የኛን ፕሮግራም ወስደው ያሬዳዊውን ዜማ የኛን የመስቀል በዓል ወስደው ያከበሩት ነው ምክንያቱም እኛ ራሳችን ማክበር ስንጀምር ሌላውም አከበረን ይሄም ሆኖ ግን የኢትዮጵያ ቤተክርስቲያን ሚዲያዎቹን አጠናክራ ብትሰራ ብዙ ሀብት አላት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅድስት ሀገር ኢትዮጵያን በመስራት አንደኛ ናት ቅድስት ሀገር ሀገር ቅድስት ሀገር ኢትዮጵያ ሀገር ሆና በመሰራት ከኢትዮጵያ ቤተክርስቲያን ትቀድማለች እናት ናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ በቅኔ በጥበብ በዘመን መለወጫ ወይም ደግሞ ይሄ በዘመን አቆጣጠር በስነ ልቡናዊ አይነኬነት የስነ ልቡናዊ ጀግንነት በሚገባ ይህንን በመስራት ሀገረ መንግስት በመስራት ስነ ህንፃን ስነ ምንድስናን በማሳየት ደግሞ እናቷ ኢትዮጵያን መልሳ የሰራችና ያከበረች ካለም ሁሉ የራሷ ባህል የራሷ ቋንቋ እንዲኖራት ያደረገች የኢትዮጵያ ቤተክርስቲያን ናት። ሆኖም ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘመን ትለውጣለች፣ ታሪክ ትሰጣለች፣ ላሊበላን ለዓለም እንጀራ አድርጋ ሰጣለች። ሁሉን ነገር ሰጣ ግን መሬት ትንሽ መሬት ምትቀማ ሁሉን ነገር እሷ በነጻ ሰጣ ደግሞ እሷ ግብር በአጠቃላይ አማኞቿ ግብር እየገበሩ አማኞቿ አስተማሪዎቹ ነው እያስተማሩ አማኞቿ አምራቾቹ ነው እያማረቱ አማኞቿ ባለፈ አፍሪካ ሆነው ተላላቅ ግንባታዎቹን እየገነቡ አንዳንድ ጊዜ እንደ ክብሯ እንደ እናትነቷ እየተከበረች ስላልሆነ እንደ እናትነቷ መከበር የምትችለውና እንደ ታሪኳ መኖር የምትችለው ኦርቶዶክሳውያን ሚዲያዎች ሲሰፉ ነው። እዚህም ጋር አንድ ነገር ልጨምር። በተለይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ የዘመን አቆጣጠርና የፊደል ታሪክ ያላት ቤተክርስቲያን ናት። እሷ አሁን ያለች ግን እሷ በደገሰችው ድግስ ላይ ሪባኗን የሚቆርጡላት ሌሎች ናቸው። ይሄ ማለት ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘመነ ማርቆስ አልፎ ዘመነ ሉቃስ ተተካ 2014 ዓመተ ምህረት አብቅቶ አሁን የተተካውና የሚቀጥለው 2015 ነው ብላ ማወጅ ያለባት ሪባን መቁረጥ ያለባት እሷ ናት እንጂ በሷ ታሪክ በሷ ማንነት በሷ ሀብት ማንኛውም ማዘዝ የለበትም። ይሄ ማለት ግን ሀብቱን ማንኛውም ዘመን አቆጣጠርን ማንኛውም አይጠቀምበትም። ባለቤቷ ቤተክርስቲያን ናት ግን ለሀገር አውለዋለች። ቅኔ እንግዲህ ህይወት ነው። ቅኔ ሁሉም ነገር ነው። አጠቃላይ ቅኔ ማለት ሰምና ወርቅ ይባላል። ሰምና ወርቅ ማለት ማይስማሙ ነገሮችን አስማምቶ አቀናጅቶ መኖር ነው። በፍቅር ተስማምተው የሚኖሩ ባልና ሚስቶች ቅኔ ይባላሉ። ሰምና ወርቅ ማለት ነው። ሰምና ወርቅ ማለት ሰምና ወርቅ ቅኔ ማለት ማይመጣጠነውን ማይቻቻለውን በቁጥር የረዘመውን ለክቶ አስማምቶ አንድ አድርጎ ለሰው በሚያምር በስነ ግጥም ለክቶ መጥኖ ማቅረብ ወይም ደግሞ በስነ ግጥም መልኩ የሰውን ህይወት ማስተማር ስለሆነ ቅኔ እለት እለት የምንኖረው ህይወት ቅኔ ተብሎ ይገለጻል ማለት ነው። ረጅም አስበው ረጅም ጽፈው ረጅም አቀዶ የሚያቀርበውን በዛው ጋር ቁጭ ብላችሁ እዛው ጋር በመታወት ነገር ተነስተታችሁ እዛው ጋር ፈጥራችሁ ለህዝብ ታቀርባላችሁ። ይሄ እንዴት ነው የሚቻለው? ይሄ እንግዲህ ወረሰባካን ሰውከት ማለት እኮ ነው። አሁን የተኛ ሌላ አይደለም። አሁን ዛሬ የተኛም ቦታ ላይ ድንገት ተደርሳለህ። ድንገት እንደደረስክ የሆነ አይ ወረሰባካን ዛሬ መጥቷል እሳቸው ናቸው የሚሰብኩ ይባላል። እንደምንም ብለት ነው ተዘጋጅና ትይዘዋለህ
ተሰብካለህ። ይህ ማለት በሙያው ብቁ ስትሆነና ያ ሙያ ላንተ የተሰጠና አንተ ለሙያው የተሰጠ ሆናችሁ ሁለታችሁ ሰምና ወርቆናችሁ ከተስማማችሁ ያይቻላል። ስለዚህ ያይቻላል። ጨዋታ ስንጫወት አሁን አንዱ ሲጀምረው አፋችን ላይ እንደምንጨርሰው ይህ ምናውቀው ነገር ወይም ደግሞ አይምሮአችን የሰላበት የፈጠነ ነገር ሲሆን በቅኔ ሙያ የበሰሉ እንዲሁም ደግሞ የተፈጥሮ ጸጋ ያላቸው በአማርኛ ቅኔም በአማርኛ ግጥም የሚገጥሙ እንዳሉ ይሃብት ያላቸው ሰዎች ባዩት በሰሙት ነገር ያንን ቅኔ አድርገው ቅኔ ራሱን የቻለ ግጥም አለው ሙያ አለው ዜማ ልክም ይባላልው በዚያ ልክ ለክተው ያንን ማቅረብ ይችላሉ ማለት ነው። ያ ግን ዘራፊ ይባላል አንድ ጊዜ ደርግ አልፎ አሁን ከአሁኑ መንግስት በፊት ያለፈው መንግስት ሲገባ አንዱ የቅኔ ተማሪ ትልቅ ወፈሬውን አሳድጎ ጸጉሩን በጣም የቆሎ ተማሪ በባህሪው ወደ ሽፍታነት ጠጋ ስለሚል መንፈሳዊ ሽፍታ ነው ማለት ነው። መንፈሳዊ ሽፍታ ስለሆነ ተማሪዎቹን አስከትሎ ሲሄድ ጸጉሩን አሳድጎ ይከተሉታል ብዙ ተማሪዎች። ምንድነው ይሉታል? የቅኔ ዘራፊ ነኝ ይላቸዋል። እንዴ አንተን አይደል ምን ፈልገው ብለው ወደ ሸቤ ይዘውት ወደ ሸቤ ይዘውት ላጥቃል ማለት የቅኔ ዘራፊ ማለት እኮ ሳያስብ ቅኔ የሚናገር ሳያስብ በፍጥነት ቅኔ ማስተማር የሚችል ጥበብ ያለው ማለት ነው እንጂ ይሄ ከብት የሚዘርፍ አህያ የሚዘርፍ በቅሎ የሚዘርፍ ነው የሰው ሀብት የሚዘርፍ አይደለም ብለው መካከል ላይ ያሉ ሰዎች ሳስብህን ቀድሞ ልትል ፈለከውን የሚረዳ ነው። እዛ ላይ የፈጠራ ችሎታቸው ሊቃውንቶቻችን ሳይውሉ ሳያድሩ እዛው ላይ በሚያዩት ነገር ነገሮችን ፈጥሮ ማድረግ ማለት ማድረግ አሁን ቅኔ እየዘረፍ ነበር። አሁን ለምሳሌ እናንተ ስለ ሚዲያ አነሳችሁ እኔም ሚዲያ ውስጥ መጥቼ ገባሁኝ። ስለዚህ የሶስታችን ሐሳብ ተስማምቶ እኔ ከእናንተ አፍ እየነጠቅኩ እናንተ ከኔ አፍ እየነጠቃችሁ የምትሉት ይሄ ቅኔያዊ ሙያ ነው። ይሄን ሊል ይችላል ሊል ያሰበውን እያል ከዛ እየወሰድ መቅደም ማለት ነው። እውቀት ገደለ ተስማማል። አንድ አሁን በቆሎ ትምህርት ቤት አልፈሃል? አዎ። ውሻ ጮህብሃል? እክሶኛል። መጮህ እክሶሃል? አኮፋዳ ይዘህ ዞርሃል? ዞር ያለው ረግማሽና ለምን ተምራል? አዎ። በዚህ ውስጥ አሁን ብዙ ሰዎች እንዳንተ መሆን ይፈልጋሉ። እንዳንተ ዶክተር ሆነው እንዳንተ ኢንጂነር ሆነው እንዳንተ ፕሮፌሰር ሆነው እንዳንተ መሆን ይፈልጋሉ። ግን እዛ ሂጄ ግድ ለምኝ ከቤተሰብ ተለይቼ አኮፋዳ ይዤ ውሻ ጮህብ የመንተስማ ለማርያም ብዬ ለምኝ ነው ያን ነገር መሆን የምችለው በሚል ተስፋ ከቤታቸው ጀምሮ ተስፋ ቆርጦ የሚቀመጡ አሉ። እዛም ሳይሄዱ እቤታቸው ባጭር መንገድ አንተን መሆን አይችሉም? መብለጥ ይችላሉ። ግሩም የበለጡም ነው። እሺ ይህን ምሳሌ እንደማሳያነት አሜሪካን አካባቢ ያሉ ወጣቶችን ማየት ይችላል። እሺ ሴቶቹ ዜማ ሲጮሁ እናያቸው፣ ቅኔ ሲዘርፉ እናያቸው፣ አቋቋም ሲቆሙ እናያቸው። በተለይ በማህበራዊ ሚዲያ አሜሪካን አካባቢ ያሉ ወጣቶች በአማርኛ ቋንቋ አፋቸውን ፈተው ግዝ ተምረው የተሻለ አስተሳሰብ የተሻለ ለውጥ ያላቸው ምንም አይነት ነውም ይሄ አስተሳሰባቸው ሳይቆሽሽ የቆሸሸ ሳይለብሱ በንጹህ አይምሯቸው ቅኔን ይሄ የመላእክትን ሙያ ጨምረው ከኔ የተሻለ መሆን ይችላሉ። የተሻለ የሚሆኑ አሉ። ዶክተር ናቸው፣ ባለቅኔ ናቸው፣ ያቋቋ መምህር ናቸው፣ የዜማ መምህራን ናቸው። የአዲስ አበባ ወጣቶቹን ሰንበት ትምህርት ቤቶቹን ብናይ ለዚህ ትልቅ ማሳያ ናቸው። ኢንጂነር ሆነው ዲያቆን ቅኔ የሚቀኙ ብዙ ነገር የሚያደርጉ። ስለዚህ ትናንትና በየገጠሩ የነበረው አብነት ትምህርት ቤት ከየበራችን መጥቶ ከቤተ ክርስቲያን ጓሮ ተተክሎልናል። መምህራኑ መጣዋል። እኛ ራሳችን መጣናል እኮ እኛ ራሳችን የያዝነውን ይዘን መጣናል። ስለዚህ እኛ ከመጣን ደግሞ እዚያ ያሉት ባለቅኔዎቹ እንዳለ መልካም ነው፣ እዚያው እንዲበረቱ እነሱን መደገፍ። እዚህ ከመጣ ግን ከኔም በላይ መሆን ይቻላል፣ ባለቅኔ መሆን ይቻላል። የሆኑም አሉ ወደፊትም መሆን ይቻላል። ምክንያቱም ቅኔ እንደ ማንኛውም ሰው ሊማረው የሚችል ነው። እንኳን ግዝ ተምረው ዳዊት ደግመው ውዳሴ ማርያም ደግመው አንቀጸ ብርሃን ደግመው ይቅርና ከተማ ላይ ያሉ ገጣሚዎች ዓለማዊ ትምህርት ተምረው መንፈሳዊ ግጥም ይገጥሙ ብዙ ሰዎች መጥራት ምንችል እንደው እንደ ምሳሌ መጥራት ምንችል ወዳጃችን ኤፍሬም ስዩምን መጥራት እንችላለን። ወዳጃችን ኤፍሬም ስዩም አንቱ የተባለ ገጣሚ ነው። በተለይ ብሉይ ተዋናይ የሚል ቅኔዎቹንም ወደ ስነ ግጥም ተርጉሞ የግዝ ቅኔያትን ያቀረበው መጽሐፍም አለው። ኮልፌ አካባቢ ተወልዶ ያደገ በዚያው ግን ናራታይና ገብረስላሴ የሚባሉ በተለይ ሰዋሶ ብርሃን ኮልፌ ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ብዙ ሊቃውንትን ያፈራ ስለነበረ ከነዚያ ሊቃውንት ተምሮ አሁን
የግዙንም ስነግጥም ያለሙንም ግጥም ሁለቱንም ማስተባብሮ ያዘ ባለቅኔ ገጣሚ ነው። ሌሎችም አሉ። ግሩም ነው። አሁን ነጥብ ማስጨበጥ ፈልጋለሁ። አዲስ አመት ለውጥ ነው። ለውጥ ደግሞ መለወጥ ነው። መሻገር ቅድሚያ ራስን ማሻገር ነው። ሳትሻገር አትሻገርም። ኢቲ አርት ሚዲያ ፕሮግራም ላይ ተናግሬዋለሁ በደንብ ነው። እና እዛ ሄደህ ከቤተሰብ ተለይተህ ውሻ ካልጮህብህ አኩፋዳን ዘካልዞርክ ይሄን ትምርት መማር አይገባህም ትምርቱ የሚል ነገር አለ። አሁን ደግሞ እዚህም ሆነው እናንተ ያላችሁን እውቀት ገብይተው ቤተክርስቲያን ያገለግሉ ያሉ ሰዎች አሉ። ነገሮችን ረጅም ርቀት አድርገው ትውልዱ ወደዛ እንዳይጠጋ ቋጥኝ ያሳዩ የሚያሽዙ አሉ። ስለዚህ ቀለል እዚህ ሆኖም የመርጌቶቹን እውቀት ያቋቋመ መምህራን እውቀት የድጓ መምህራን እውቀት ማግኘት የሚቻልበት ቀለል እዚህ ሆኖ ቻይንኛ ያያጠና ግዝ ለምን ያያጠና እንግሊዘኛን ካወቀ ለምን ግዝ ያያጠና ሌላውን ቋንቋ ስፓኒሽ ያያጠና ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን ያለች ብቻ ያያጠና ጀርመኖች መተው ግዝ ያያጠኑ ነው አይደል? አዎ እሱን መጨረሻ እመጣበታለሁ። ግን ሰው ልቡ ካሰበ እዚህ እንግሊዘኛም የተማረ የፈልገው ትምህርት ዘመናዊ የተማረ ይሄን ቤተክርስቲያን እውቀት እናንተ ያላችሁን ማግኘት ይችላል አይችልም? ይችላል። እንዳይችልስ አሁን እየቻለ ነው ወደፊትም ይችላል። እንዳይችል ያደረጉ ግን አስተሳሰባቸው ትናንትና በትናንትናው እንደኛ ይኖር የሚሉ ሰዎች አስተሳሰብ ነው ያ የቀረ ነው መሆን አይችልም። ትናንትና እኮ ሌላው የቆሎ ተማሪ የሚባለው እየለመነ ጫማ ሳይኖረው ይማር ነበር። ዛሬ ይሄንን ማድረግ አይቻለም። የዛሬ የቆሎ ተማሪ በሞባይል ነው የሚነጋገረው። ሞባይል አለው። ሞባይል ስለያዘ ቅዳ የገባው ማለት አይቻለም። ስለዚህ በአጠቃላይ ይሄ ግዝ ቋንቋ ለተወሰነ ጊዜ ቀጭጮና የቤተክርስቲያን አካባቢ ቋንቋ ሆኖ የቆየው ይሄንን አስተሳሰብ ዘመናዊው ትምህርት ተጫነውና ለዘመናዊው ትምህርት ትኩረት ተሰጥቶ የግዙ ትምህርት ተነፍጎ ስለነበር ነው። የዘመናዊ ትምህርት በአጼ ኃይለ ሥላሴና በብፁዕ ቅዱስ ሁለተኛው ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ የግዝ የዘመናዊ ትምህርት ሲገባ የግዙ ትምህርትና የዘመናዊ ትምህርት አንድ ላይ ተዋህዶ አብሮ ይደግ ብለው ነበር። አይ የለም የአውሮፓ ትምህርት ነው የአውሮፓ ስልጣኔ ነው የሚጠቅመን ብለው ቀጥታ ጓዙን ይዞ ሲገባ ግዙን ስነ ምግባሩን በአጠቃላይ ያለውን አስወጣው። ስለዚህ በዚያ ምክንያት የቆሎ ተማሪው እየተነሳ ኢንጂነር ለመሆን የሆነ ነገር ለመሆን ሄደና መሃል ላይ ደሞ ሲያየው ሁለቱንም መሆን እንደሚችላውቀና አሁን ተመልሶ ጠፍቶ የነበረው ግዝ ተንቆ የነበረው ግዝ ወጣቱ ተመልሶ ያሳየ ያለበት ስለሆነ አሁን ይቻላል። እንደማሳያነት ለማሳየት እኮ ገበያ አዲስ ዶክተር ሮዳስ የሚያስተምራቸው ልጆች እነ ቅዱስ የሚባሉ እነንቆ ባህሪ የሚባሉ በማህበራዊ ሚዲያ ላይ የሚቀርቡ ግዝን አቀላጥፈው የሚናገሩ ስነከዋክብትን አቀላጥፈው የሚናገሩ ስለዚህ ቅኔ ከዚህ የተለየ አይደለም። ቅድም እኮ ቅኔ ምንድነው ሲባል የዕለት ተዕለት ኑሯችን ነው ህይወት ነው ሰምና ወርቅ ቅኔ ማለት እኮ ይህ ሰም የሚባለው ምናየው ምንበላው ምንጠጣው ድካማችን ነው። ወርቅ ማለት ደግሞ የዕለቱ ታሪክ ነው። ስለዚህ ቅኔ ከየትም መጀመሪያ ቅዱስ ያደረ ከሰማይ ቢያመጣውም ከኛ ህይወት ጋር ያለ ስለሆነ ከዚህም በላይ መሆን ይቻላል ማወቅ ይቻላል። ሰው በቃ ግን ይችላልው ሚል ልቡን ያስተምራል ማለት የሰው ቆራጥነት ይሄን ለወቀው የሚል ነው። ዮናስ ባሳን በር ይሁድ ውስጥ ጸልዩዋል ይላል። እውነት ነው። እንዴት ነው የሚጸልዩ? ጉበቱ ላይ ነው ግሮ የቆመው ኩላቱ ላይ ነው የቆመው ከበር ነው አይደል? እውነት ነው። ግን ጸልዩዋል ቦታ አይደለም አላማው ነው ወስ እውነት ነው እውነት ነው። እግዚአብሔር ይስጥልን የሚያፍን ሆድ ውስጥ ሆነ መጸለት ይችላል ማለት ነው። ስለዚህ ማንኛውም ባለሀብት ማንኛውም ኦርቶዶክሳዊ አሁን ቅድም ጥሩ ነው ያልከው የሚጠቅመን የውጭ ሀገር ነው ብለው ወደ ሌላ ቋንቋ ሄዱ የቤተክርስቲያን ቋንቋ ይቀር ብለው እኛ እንደ ስንል ግን ሌላው የውጭ ሀገር ዜጋ ደግሞ እንደ ጀርመን ደግሞ ማጥናት የጀመሩበት ሁኔታ አለ ትውልዱ የራሳቸውን እና እኛ ስንጥለው ሌሎች ማንሳት ሲጀምሩ ነው። ድሮ የሳባ ጥለት የሚባለውን ሰው 5000 ብር አይሸጥም ነበር 3000 ብር
አሜሪካዊ ተዘፋይ መጣ ለብሳው መስከረም 8 ቅዱስ ላሴ ላይ በረከታ ይደርብና አቡነ ጳውሎስ ባሉ በስትገኝ ተቀደሰ ጽጌ ነበር እሱ ላይ ስትገኝ ያ ቀሚስ ባንዴ ነው 80 ሺህ ብር ገባው እነዛ ሲለብሱልን ነው ወይ ምን ወደው እነዛ ሲናገሩልን ነው ወይ ምን ወደው ጀርመኖች ሲያጥኑት ነው ምን ወደው የኛንኛ ካላከበር ነው ማን ይወደዋል አንድ ታዋቂ ዘፋኝ ነበር እዚ አለ ነበር ሳይሆን አልሞተም አለ እኔ አድሩን አግንቼ አልተማርኩም ግዝ ቋንቋውን አለ እኔ አልተማርኩም አዝናለሁ ግን እኔ አጣውትን አለ በልጄ ላይ ማገስና ፈልግ ልጄን ግዛ አስተምራለሁ አለ ታዋቂ ዘፋኝ አለ ማለት ነው ስለዚህ እኛ ቦታን ሰጠው ቦታ ይሰጣዋል እችላለሁ ካሉ ማይቻል የለም ነው አውነት ነው ግን አንድ ጥያቄ መምህር አንተ አሁን በስር እዚ ሆነ ጥቂት እንኳን ኔትወርክ ዘርግተ የፈጠርከው ሰዎች አሉ ባንተ ደረጃ አዲስ አበባ ውስጥ ሆነ ሌሎች የቅኔ ቤትን ያቋቋም ትምህርት ቤትን ያብነት ትምህርት ቤትን በሚተካ አድርገ ማሳያለው ወጥቶ ሰው አለ ባታ ታይካ ነገስት ባታ ለማርያም በመማርበት ጊዜ ከአዲስ አበባ ዩኒቨርሲቲ የሚማሩ ብዙ ወጣቶች ነበሩ እስከ ግዕዝ ዳዊት መድገም እንዲሁም ደግሞ የግዕዝ ቃላትን ምን ማለት እንደሆነ እስከ ማወቅ የሚማሩ ነበሩ አንድ ደብረ ማርቆስ ባለውበት ጊዜ ደግሞ ያ በመማርበት ጊዜ ደግሞ አንድ ዶክተር የህክምና ስራ እየሰራ ከሌሊቱ 11 ሰዓት ይመጣል እስከ 2 ሰዓት እየተማረ ዛይ ያከማል እዚህ ተከማል አዎ ዳዊት የሚደግም እንዲህ አይነት ነገር ነበር አሁን ግን በእንደው እንደውነቱ ለመናገር ብዙም ያስተመሩ ወንደሞቻችን አሉ ግን እኔ ትኩረት ሰጥቼ ለዚያ ብዙ እንደው በግል በሰንበት ትምህርት ቤት የግዕዝ ኮርሶችን በሰንበት ትምህርት ቤት የትርጓሜ ትምህርትን በተለይ ሳሌተ ምህረት የውቀት ብርሃን የሚባል ሰንበት ትምህርት ቤት ላይ በጣም ለብዙ አመት አስተምር ያለው አሁንም ቢሆን እኔ ሰንበት ትምህርት ቤቶች ላይ የህዝብ ጉባኤ ከማስተማር ይልቅ ለሰንበት ትምህርት ቤት ኮርስ ቅድሚያ ሰጣለሁ ምክንያቱም በዚያ አደራሽ ውስጥ ላሉ ሰዎች የተመጣጠነ ውቀት ከሰጠናቸው የትምህርት ቤት ጓደኞቻቸውንና ሌሎቹንም ጊዜውንም በታካቢው አስተምራሉ ስለምል ለእንደዚህ ሰጣለሁ ስለዚህ አሁን ያስተማርኩ አይደለም ከዚህ በፊት አስተምር ነበር እድሉን ባገኝ ግን አስተምራለሁ ዞሮ ዞሮ እድሉን አግኝተ ግን ለመጡ ሰዎች ግን ቀርጻቸዋል ለውጣቸዋል ማለት ነው አሁን ግን አሁን በዚህ በማንቂያ ደወል እንኳን በ2015 ያሰብነዋል ግዕዝን ማወቅ ለሚፈልጉ ቤተክርስቲያንን ጥንታዊቷን ማወቅ ለሚፈልጉ ለምሳሌ ባንተ ደረጃ ያለ ሰው ቁጭ አንተ ቁጭ ብትል ልጆቻቸውን በሙሉ አሁን ደ በማንቂያ ደርብና ማሻች በአዲስ አመት የሚመዘገብ ዘመኑ ቴክኖሎጂ ነው ስልኩ ላይ ወዳቂውን ተነሽውን ነጣፊውን ሁሉን ነገር ተስቀምጣለ ይሄን አጥማሽ በሳምንት ነው ትላለ ሁሉም ሰው ኦንላይን ገብቶ አንተ ጋር መማር የሚፈልግ ልጁ እንዲማር የሚፈልግ ወላጅ ቢኖር ተቀበላለ ተቀበላለሁ ስለዚህ በማንቂያ ደወል መጋቤ ብሉይ አይምሮ ዘውዴ የሚያዘጋጀው መርሃ ግብር አለ ውዳሴ ማርያሙን መልካ ማርያሙን አንቀጸ ብርሃኑ መልካዩሱ ዳዊቱን እያንዳንዱን ነገር በዛ ትውልዱን መቅረጽ ይችላል በእያላችሁበት ሆናችሁ ልጆቻችሁ መምሩን ማግኘት የሚችሉበትን መርሃ ግብር እናዘጋጃለን ይሄ በእውነት ትልቅ ነገር ነው ጀርመኖች ግን ለምንድን ነው ግዕዝ የሚያጠኑት እቺ መልስልኝና ወደ ምን ያልምጣ እኛ ስንተው ምክንያቱም ጀርመኖች ለምንድን ነው በጣም ግዕዝ ያጠኑት ሲባል ይስማል በመረጃዎችም ዳታ ያያለን አብዛኞቹ በዩኒቨርሲቲያቸው ትምህርት ይሰጣሉ በጣም ስለ ግዕዝ ትውልዱ እንዲያውቅ ይፈልጋሉ ምክንያታቸው ግን ምንድነው ዴልማን የሚባለው የመጀመሪያ ግዕዝ መጻፍ የሚያዘጋጀው እኮ ኢትዮጵያ መጥቶ ግዕዝ ተምሮ የግዕዝ ተዋሶ ያዘጋጀው ጀርመናዊ ነው እሺ ይሄንንም ያዘጋጁት እንጸድቃለን ብለው አይደለም አንድ ነገር ልናገር እንጸድቃለን ብለው አይደለም የፈረንጅ ተመራማሪ እንጂ የፈረንጅ አይደለም እንጸድቃለን እሺ የፈረንጅ አብዛኛዎቹ ነጠላ ለብሰው በየገዳማቱ የሚዞሩ የፈረንጅ በጣም አሁን ያጠኑ ማለት ከሚያጠኑት ፈረንጆች ማለት ነው ተመራማሪ እንጂ አማኝ አይደሉም ብዙ ለኢትዮጵያውያን ሁሉንም ማለት ስለማይቻል አብዛኛዎቹ ግን ወደዚህ
የሚመጡት ተመራማሩ ያጠናውን አማኛ ያጠናውም አዎ እኛ ምናምነውን ቋንቋ ቅዳሴ ምናስቀድስበት ምንቀድስበት ቋንቋ ሳንጠቀምበት እነሱ ግን ይጠቀሙበታል አንዴ ኤርሚያስ የሚባል ቴዎሎጂ የሚማር የእንግሊዛዊ ሰው ነበር ዚባታ ያለው የመጣ ይማር ነበር በሁለት ነገር ተጣላን ባታ መጣና ግዝ አስተምረኝ ይለኛል ና ውሉ ደም ውሉ ተም ይለኛል ውሉ ደም ማለት የናቴ ልጅ ማለት ነው እንግዲህ አሁን እኔ ኢትዮጵያዊ ጥቆር እሱ እንግሊዛዊ እንዴት ነው የናቴ ልጅ መሆነው ግን ያን ቋንቋ ለማግኘት የናቴ ልጅ እያለ ይጠራኛል እና ውሉ ደም ነው ቤተ ጠጅላል ደሞችን የኢትዮጵያውያን ባህል ጠጅዋንም ማንም ይወዳል እሺ እንዲህ አይነት ባህል ነገር ይወዳሉ እነሱ በነገራችን ላይ ያው ያለ መጨረሻው ባህል ስለሆነ ከተኔ ገብቶ ደጅ ሰላም ፍሪ ሬስቶራንት እንዳለው እና ወደዚህ ያሰው ምን አለኝ አንተ እኔ ግዝ ላስተምራልኩትና ግዝ ይማራል ያው ቃል ጀምሯልም ቴዎሎጂም የተማረ ስለነበረ እንግሊዘኛ አስተምረኝ አልኩት በሁለተኛው ቀን እንብ ያለን እንብ ያልኩት አዎ ያንተ የለም ግዜ የለኝም ማለት እኔን እየመጣስ አስተምረው ዳሴ ማርያም ሳስተናው መጻፉን እየጻፈ ወዳቂ ተነሹን ሲያጠና ከቆየ በኋላ እኔም እኮ በደንብ አርዬ እናንተን ቋንቋ መናገር ፈልጋለሁ አስተምረይ ስለው እኔ ሁለት ሰዓት ላስተምረክ አንተ ሁለት ሰዓት አስተምረኛለሁ እዚህ ባለው ለቤተክርስቲያን ስላሴ ነበር ማለት ዛሬ መሰለ አይን ሰጠል አሁን ያንተን አሳውቀኝ እኔን ግን አትወቅ ነው መልእክቱ አይደለም ግዜ የለኝም አዎ ዳግማዊ ጠመኔ ልጋ እንግሊዞች መጡ እና እንግሊዛዊ የሞተበት ቦታ ሁሉ ቦታው በእንግሊዝ ስም ነው የሚጠራው አላችሁ አሏቸውና እና ስለዚህ ኦጋዴን አካባቢ እንግሊዛውያን ስለሞቱ ኦጋዴን እየሰጡና ይሏቸዋል ከዛ ፊታውራሪ አብተ ጊዮርጊስ መለኛ ናቸው ተብሎ እሳቸው ጋር ይላካሉ ከዛ ሳምንት ስጡ ይሏቸዋል ከሳምንት በኋላ እንግሊዛውያን መጡ ምንድነው ያላችሁት አሉ እንግሊዛዊ የሞተበት ቦታ ሁሉ አገሩ እንግሊዝ ነውና ኦጋዴን ጋር እንግሊዞች ሞተዋል ስጡን አሏቸው ምንድነው ያልሳቸው ጥሩ ነው የኛም ልጅ የአጼ ቴዎድሮስ ልጅ አለማየሁ ቴዎድሮስ እንግሊዝ ሀገር ሄዶ በንግስቲቱ ለታው ቁጥጥር ስር ውሎ እዛው ለንደን ሞቷል ስለዚህ ለንደን ስጡና ኦጋዴን ንሰዶ አላቸው ይሄማ እንዴት ይሆናል ሲሉ እኮ እናንተ ማመጣችሁ ትልስምናና ህግ ነው አሉ አሁን መምህርም ያነሳው ያንተን ግዝ አሳውቀኝ ይላል የራሱን እንግሊዘኛ ግን ጊዜ እንድትመር አውቀን የሱን ቋንቋ አውቀህ እሱ እንድትመረምር አይፈልግም ያንተን ቋንቋ አውቆ እንዲመረምርህና እንዲመዘብርህ ግን ይፈልጋል በዛ መንገድ በጥበብ ነው እንዳባሽ እንግሊዘኛ ማን ነው ጀርመኖችና ወጮች እንግሊዘኛ የሚያጠኑት በዋናነት ግዝም ያጠኑት በዋናነት የኢትዮጵያ ቤተክርስቲያን የኢትዮጵያ ሀብት የኢትዮጵያ ስነ ጥበብ የኢትዮጵያ የመዳሪት መጻፎች የኢትዮጵያ ዘመን አቆጣጠሮችን ወስደው ለራሳቸው ማድረግ ነው ይሄን እንደማሳያነት ተመረው ይሄዱ አሜሪካ ሀገር ኢትዮጵያስ የሚባል ኮሌጅ የግዝ ማስተማሪያ ነው ጀርመንም የግዝ ማስተማሪያ ነው የግዝ ትምህርት ይሰጣል ለምሳሌ በሙያው ያጠኑ እንደነ ዶክተር መርሻ ያሉ የላይ ቤት እና የታች ቤት ትርጓሜ ያገራችንን ትርጓሜ ሂደው እዚያኑ አጥንተው ይመጡ እኛ እዚህ የላይ ቤቱ እንዲያይልም የታች ቤቱ እንዲያይልም የላይ ቤት አቆቋም የታች ቤት አቆቋም ይያል ምን ተጣላበትን በሰው ሀገር ሲሄድ ግን የላይ ቤቶቹ እንዲው ነው የተረጉሙታል የታች ቤቶቹ እንዲው ነው የተረጉሙታል ብለው ዶክተር እና ይዘውበት ይመጣሉ ዶክተር ተብለውበት ይመጣሉ ማለት ነው ስለዚህ ዋናነት ግዝን የሚያጠኑት እኛን ለማጥናት ነው ኢትዮጵያን ለማጥናት ነው ታሪካችንን ለማጥናት ነው ባጭሩ በጣም ግሩም ነው መምህር እስቲ በህይወትህ በዘመንህ መቼም ከትምህርት ቤት ጀምሮ ብዙ ነገሮች ተሳልፈዋል ሁለት ነገሮችን እናያለን ማንንም አስቤዛ ሳይገዛላቸው ቀለብ ሳይሰፍርላቸው በእንተ ስማ ለማርያም ብለው በስሟ ቀለባቸው ምግባቸው በጀታቸው ሳሙናቸው አንሶላቸው ሆና በመብራን ስም ተምረው ለዚህ ክብር ከበቁ በመብራን አትምጡብን ከሚሉ ወገኖች አንዱ ነው ለዚህ መድረሻ መነሻ የመብራን ስሟ ነው እውነት ነው ከበጫማዋ ወርቅ ጫማው ኃይል ተጣውሻ በእንተ ስማ ለማርያም ብለህ ስትናገር ቢነክስ እንኳን የፍቅር እንጂ አንድም ጠባሳ ካለ አይደለም በዛ ህይወት ውስጥ አልፈ ነው ለዚህ በቃ እውነት ለማናገር እና ብዙ ሊቃውንቶችን አይታል
ብዙ መምህራን ነገር ስርቁጭ ብለሃል ከነዛ ሊቃውንቶች አንደበት እንደው ሰምተ ሲጠይቋቸው አስገራሚ ምላሽ ሰጡ ሲክድ ማሳመኛ ንግግር ተናገሩ ድንቅ ንግግሮች ድንቅ ሐሳቦች ከሰማች ሊቃውንት አንድ ለት በመትነገር ይኖራል መልካም ነው እንግዲህ እኔ ወቀቴ ብዙ አይሆንም መምህራኖች ብዙ ናቸው የተማርኩባቸውም የግዚአብሔር እንግዲህ ያደርኩባቸውም እንዲህ ደግሞ በወዳጅነት ያወጋኋቸውም ብዙዎች አሉ። ሊቃውንት እንግዲህ በአማርኛ ቅኔ በግዕዝ ቅኔ ዘመን ይለውጣሉ። እንደው ከዘመን መለወጫ ጋራ የጥንት ሊቃውንት ዘመን ሲለወጥ ምን እንደሚመስል በቅኔ ያሳዩታል። መወደስ የሚባል ቅኔ ነው። መወደስ ማለት መዝሙር ማለት ነው በሌላ ቋንቋ። ሰው አርቆ እንደው ቅኔ ሲባል ያራቀው ነው እንጂ መወደስ ማለት መዝሙር ወደሰማ መሰገነ ነው ዘመረማ መሰገነ ነው። ይሄ መዝሙርና ቅኔ በራሱ ለሚጋጠም መወደስ ማለት ረጅም ግጥም ያለው ቅኔ ማለት ነውና መገብታ ይምሮነ ጠይቅ ከመተወለጠ ነገረ ተፈጥሮ ዘቀድም በዘዚያነ ዘመን እናንተ የውቀት ባለ ጸጎች ነው ዘመኑ እንዴት እንደሆነ እንጠይቅ ራስ በራሳቸው ነው የሚበባሉ እንጠይቅ በእኛ ዘመን እንኳን ሰው ይቀርና ተፈጥሮም ተለውጧል ለውጥ ሁለት ነው ከክፋት ወደ ደግነት ከደግነት ወደ ክፋት ከመራራነት ወደ ጣፋጭነት ከጣፋጭነት ወደ መራራነት ነው እኛ እንደው ስለጥሩ ብቻ ስለምናወራ ነው እንጂ እና ስመመሪራ ነው ኮኑ ጦማነ ፍሬ አውያነ ትናንትና ጣፋጭ የነበሩ ወይኖች ዛሬ መራራ ሆነዋል ወይም ባህሪያቸው መራራ ሆነዋል ያሊያም ደሞ ኑሮ ይሄ በዋጋቸውም ያስመረሩ ሆነዋል እንደማለት ነው ይቀጥልና ወይ ሐልቀ ፍጻሜው እዝን እንተይሪዮ ከመይስ ማአይን ድሮ ድሮ ጆሮ መስማት ነበር አይን ደግሞ ማየት ነበር አሁን አይን ተለውጦ ማየት ሆነ ማን ነው መስማት ሆነ ስራው ጆሮ ደግሞ ማየት ሆነ ይልና ወእንዘ ሐሎ ባለቀርን ለባለቀርን ወግእወ ጽጉም ጽጉባነ አይዱግ በእዝን ባለቀንዱ በሬ ያለ ቀንድ የሌላቸው የዘ የጠገቡ አህዮች ደግሞ በጆሮአቸው ተዋጉ ይሄንም እንቻለው ይቅር ዘመን ሲለወጥ የሚመጣ ነገር ነው ይልና ባለቀኔ ወደኋላ ይትረፍሰ ነገር ዝንቱ ከመተ ነገር በዛይን ይሄን የተናገር ነው ያል ነው ጆሮም ስራውን መስማቱን ትቶ ካላየው ማለቱን ጣፋጭ የነበረው መራራ መሆኑን በእኛ ዘመን የተለወጠውን እንተውና ይልና ይዘፍኑ ምጉታን ዘይት ቀበሩ ሆያዋን በህይወት ምንቀሳቀሱ ሰዎች ሲቀበሩ ሙታን ይዘፍናሉ ወይም ያረምሙ አፈ ሊቃውንተ ጸጋብ ወይም ለተርጉመ መጻፍ በተዝሮ ተጸው በሃማን ሊቃውንቱ ምን አገባን ብለው ነገሮቹን ሁሉ ተተው ዝም ሲሉ ደንቆሮቹ ተባብረው ተስማምተው እኛለን ብለው መጡ ብሎ ባለቀኔው ምናልባት እንግዲህ አንዳንዴ የዘመን ለውጥ ላይ ዘመን ሲከፋቸው ቤታቸውን ዘግተው ዘመኑ እንዲያርገው ያጁታል ዘመኑን ጓዳቸው ውስጥ ያስገቡታል አሜሪካን ያውቁም አውሮፓን ያውቁም አዲስ አበባን ያውቁም መቃብር ቤት ቁጭ ብለው ግን ዘመኑን እንዲያድርገው ወደ ቤታቸው ያመጡና እንዲያርገው ይተረጉሙታል ባለቀኔዎቹ እንዲህ ይላሉ ወደ ተጠየቁት ጥያቄ ሰሄድ ግን አይነስውሩ አይናማ ሊቅ የኔታ ዘሚካኤል ይሁኔ ዲማ አዲስ ኪዳን ያስተማሩኝ ታላቅ ሊቅ ነበሩ እና በዘመን መለወጫ አንድ ቀን ከቤተክርስቲያን ባይራሳብ አስተምረው ቅዳሴ ያስቀድሰው ተመልሰው ሲመጡ ወደ ቤታቸው እየመረሃቸው ስመጣ ስመለከት ሶሪያቸው ቀዳዳ ነው የኔታ ዛሬ ዘመን መለወጫ አዲስ ልብስ የሚለበስበት አዲስ አመት ነው ሶት ደግሞ የተቀደደ ሱሪ ነው ያደረጉ ለምንድነው አልኳቸው ለምንድነው ስላቸው አይ ያ በወቅቱ አሁን እንዳለው ቤተክርስቲያን ፈተና የሚገጥምባት በአንዳንድ ቦታዎች ላይ ግጭቶች የሚፈጠሩበትና አብያተ ክርስቲያናት የሚቃጠሉበት እንዲሁም ጉዳት የሚደርስበት ነበር እንደዛሬው ወሬውን ሳንሰለቸው ወይም ደግሞ በአጠቃላይ እንደው ሳንለምደው አንድ ነገር እንዲሆነ ሲባል በጣም አዲስ ነገር ነበር እና በዚያ ጅማ በተቃጠለው ክርስቲያን ዲማ ያለው መምህር ተቃጠለ እሺ ዲማ ያለው መምህር እንዴት አለ እሺ እንዴት አሉና ተናደው እና ሱሪማ ቢኖረይ ቤተክርስቲያን ስትቃጠል ዝም ብል ነበር ቤተክርስቲያን እሳት እየተቃጠለች እንዴት አዲስ ልብስ ለብሳለሁ ብሎ የሚገርም መልስ መለሱ አንድ ተማሪ ደግሞ አንድ ቀን ጥያቄ ስጠይቃቸው ካንደበታቸው ላይ ነው መልስ የሚመለሱ
በወቅቱ የነበረው ደቀ መዝሙር እንግዲህ ሳይር ሳይቆፍር በእንተ ማርያም ብሎ የሚበላ ወይም ደግሞ ምመናን እናቴ ሙታለችና ጸሎት ተፈታት አድርጉልኝ ዛሬ ጊዮርጊስ ነውና እኔ እንድጸድቅ እናንተ ብሉልኝ ብለው የሚያመጡትን የበላን ነው የተማርነው። በእውነቱ ከሆነ ገበሬው ሲያርስ አልፈነው ነው ምን ሄደው፣ ገበሬው ሲዘራ አልፈነው ነው ምን ሄደው፣ ገበሬው ሲያጭድ አልፈነው ነው ምን ሄደው። ግን ቤቱ ይደን በእንተ ማርያም ስንለው መቤታችን ስለሚወድ ይሰጠናል። በሌላው አግባብ ቢሆን ግን እኔ እየሰራሁ እኔ እየቆፈርኩ እኔ ያረስኩ አንተ ወደላ ብሎ ዱላ ነበር የሚገባል። እንዲህ አድርገው ነው ያስተማሩን። እና እንደው ለእስራኤላውያን መና ይወርድላቸው ነበረ፣ ለኛ ለምንድነው መና የማይወርድልን አላቸው። ለእስራኤልስ ለጥቂት ጊዜና ለጥቂት ሰዎች ነው የወረደ፣ ለአንተ መብላት አቃተህ እንጂ ለዓለም ሁሉ የወረደ እንጀራ አለ አይደለ? ሳትሰራ የምትበላው ስጋው ደግሞ ሳንሰራ ነው የምንበላው አይደል? እንዲህ አሉ። አንድ ተማሪ ደግሞ ቀጠለና የኔ ታላቸው እግዚአብሔር በዓለም ሁሉ ሙሉ ነው፣ ግን መጸዳጃ ቤት እግዚአብሔር ይኖራል አላቸው። መጀመሪያ አንተ ራን ጥያቄ ልጠይቅህ አሉት። በአንተ ላይ እግዚአብሔር አለ አሉት። አዎ አለ አላቸው። በአንተ ላይ ካለማ አንተ ሳትኖር መጸዳጃ ቤት መቻል አሉት። ስለዚህ አንድ ልጨምርና ላጠቃለው እንዳናረዝመው። አዎ ችግር የለም። አንድ የዘመን መለወጫ አንድ የሞጣሊቅ ናቸው። ቤተክርስቲያን ሄደው በዋካዋዜማው ጀምረው ሲያገለግሉ አድረው ጠዋት እንግዲህ በጀታቸው ከመላከ ገነት ቤት ነው። የቤተክርስቲያኑ አስተዳዳሪ መላከ ገነት የሚባሉት ደግ ሰው ሲያገለግሉ ያደሩትን መርጌቶቹን የዘመን መለወጫ ነው ዛሬ ኑ ብለው ይጠራሉ። ስለዚህ በዚህ አጋጣሚ እኒያን ሊቅ አልጠሯቸውም። ዘመን መለወጫ ነው ብለው ዘመን ተለውጧል ብለው ሲያገለግሉ ሲያስቀድሱ አድረው ጠዋት ቤታቸው ሲሄዱ የሚበላ የለ የሚቀመስ የለ ምን የለ። ዳዊት ጾመ ድጓ ድጓ ነው ያለው። እዚያ በኋላ ተማሪዎቹን አጨብጭበው ጠሯቸው። መጡ ተማሪዎች፣ ኑ አሉ። ኑ ተማሩ አሏቸው። ዛሬ እኮ ዘመን መለወጫ ነው እንዴት አንማርም እያለ ተማሪው እየጣላቸው ወደ ሰፈር ሄደ። አንዱን ተማሪያቸውን ያዝና ና ዛሬ ልብሳችን ማጠብ አለብን አሉት። ወደ ወንዝ ወረዱና አረ ዛሬ ዘመን መለወጫ ነው ባል ነው አይታጠብም እኮ አላቸው። እባክህ ዘመን የተለወጠው ለነመላከ ገነት እንጂ ለእኛ አይደለም፣ ዝም ብለህ ጠብ አሉት። በኋላ የት ሄዱ የኔታ፣ የት ሄዱ የኔታ ተብሎ ሲባል እንዴ አልተነገራቸውም፣ አልተነገራቸውም ሲባል እንዴ የት ሄዱ ሲባል ወንዝ ደው ልብስ እያጠቡ ነው ሲባል እንዴ በስተት እኮ ነው ሳንጠራሁት የቀረን ምናምን ብለው ወደዚያ ሲያመጧቸው፣ ድሮም ሲጨክኑ እግዚአብሔር የማይጨክንም አሉ። እኛ ስንጨክን እግዚአብሔር የማይጨክንም፣ እሱ ሲጨክን ደግሞ እኛ የማይጨክንም አሉና ወደዚያ ተመለሱ። እና በተለይ ብዙ መምህራን አሉ። በተለይ ቅርብ ጊዜ ደግሞ በኩረ ሰባክያን መምህር ምሕረተአብ አንተ የምታውቃቸው በተለይ በሚዲያ በማስተማር በዓል ሲመጣ የምናስባቸው በእውነት የዘመን መለወጫ ሲመጣ እና አለቃ አያሌውን የዘመን መለወጫ ሲመጣ በቴሌቪዥን በሬዲዮ የሚያስተምሩ እነ ሊቀ መምህራን መምህር ደጉ ዓለም ካሳን በእውነት መዘንጋት አይቻልም። የቅርብ ጊዜ መምህሮቻችንና ትዝታዎቻችን ናቸው። እሳቸው በተለይ በየክላሷቸው በየሚያስተምሩበት ትምህርት ቤት የሚናገሯቸው ነገሮች በጣም ብዙ ነበሩ። ከነሱ መካከል አንድ ቀን የማቴዎስ ወንጌል ምዕራፍ አራትን ሲያስተምሩ ጌታ ወደ ቆሮንቶስ ገዳም ሄደ፣ ዲያብሎስ ደግሞ ጌታን ፈተነው ብለው እያብራሩ እያሉ የኔታ አላቸው በኋላ ያለ ተማሪ ዲያብሎስን ማን የፈተነው አላቸው። አንተ ራስህ አለ። እና ብዙ አይነት መልሶች አሏቸው። ለማንኛውም እነሱን ካነሳን ዘንድ ዛሬ ለምንቆጥረው ዘመን ኢትዮጵያ ለምትመካበት ባህር ሀሳብ አቦሻክር መርሃውን ምንለውን ትምህርት አዘጋጅተው በብራና ጽፈው በቃላቸው ቀምረው ከህይወታችን ቀመር ጋር አገናኝተው አዛምደው ያቆዩን የኢትዮጵያ ሊቃውንት ስለሆኑ ለሞቱት አምላካችን እግዚአብሔር በአብርሃም እቅፍ ያስቀምጥልን፣ የሞቱትን ያሉትን ደግሞ ይጠብቅልን። ማንኛውም ሰው የኢትዮጵያ የአብነት መምህራንን የኢትዮጵያ በየገዳማት ያሉ ጉባኤ ዘርግተው የሚያስተምሩትን መደገፍ መርዳት ማለት የኢትዮጵያን ቤተ ክርስቲያን መሰረት መጣል ማቆም ስለሆነ ዛሬ ለእኛም ዛሬ ለቤተ ክርስቲያኒቷም ዛሬ አፋችን ሞልተን ለምንናገረው ታሪክና ቤተ ክርስቲያን የታሪክ ባለቤት ናት፣ የብራና ባለቤት ናት ብለን ለምንናገረው መሰረቶቻችን እነሱ ስለሆኑ እነሱን ይጠብቅልን። ግሩም ነው። በረከታቸው ይድረሰን። ማለት በጣም ግሩም ነው። ያው የባህር ሀሳብና በሻህርን ቀመር ቅድም ኢቲ አርት ሚዲያ ባዘጋጀው ላይ ለኦርቶዶክሳውያን በቀረበው ማዕዶት ለኢትዮጵያ በሚለው መርሃ ግብር ላይ ቅድም አይተነዋል። እጅግ የሚገርም ነው። እናንተን ያኑርልን፣ እናንተን ያብዛልን። በመጨረሻ ኢቲ አርት ሚዲያ ለኦርቶዶክሳውያን አይን
ሆኖ የመጣ ጆሮ ሆኖ የመጣ በቃ ብዙዎች በቃ ስለበክሻናቸው እንዲያውቁ ወጣቱ እንዲነቃ እያደረገ ያለው በቀደሙ ዝግጅት በእውነት በጣም ትልቅ ማሳያ ነውና ወጣቱ እና ሚዲያው አሁን ዘመን ሲለወጥ ወጣቱና ሚዲያው በኢቲ አርት ሚዲያ ላይ መተዘጋጀት ማራገብሮች ጥሩ ናቸው። አሁን ምንድነው እቅድ? ፕላን ኤ፣ ፕላን ቢ፣ ፕላን ሲ ብለ በአዲስ አመት ውስጥ ኦርቶዶክሳውያንና ሚዲያ ከዛ በኋላ ደግሞ ይሄን መስራት አለብን። በአንተ ፕሮግራም ውስጥ ደግሞ መዘጋጁ ነገሮችን ሰው አጠቃላይ አሁን 60 ሚሊዮን ተከታይ ለምክሻን ቢያንስ 40 ሚሊዮን ያያየው ነው። በዛ መርሃ ግብር ውስጥ ሰው ሁሉ ወደ ቴሌቪዥን ጣቢያ አስከማደግ ወደ ሬዲዮ ጣቢያ አስከማደግ አሁን እንደነሱ ያሉ እንደነ መጋቤ ብዱ ያሉ ሊቃውንትን አምድ ኖሮት የማሳደግ እቅድ አለ ወይስ እንደው ተመልካዮች? አዎ በጣም መምህር ምናልባት አንድ ነገር ጠቁም አርጌላልፍና ቀደም ስለ ታሪክ ብዙ ነገር ሲወራ ነበር አፊን ከፍቼ ነበር ሳዳምጤ ነበርውና ራሳችንን አስከብረውኛ ነን ዩኒቨርሲቲዎቻችንን ማጠናከር አለብን ሚዲያዎቻችንን ማጠናከር አለብን ምናልባት ብዙ ተላልቅ ፕሮግራሞች ላይ ተላልቅ የሚኒስተሮች ወጥተው በጣም ማፍርባቸው ነገሮች አሉ ሲናገሩ ኢትዮጵያ 3000 ዓመት ታሪክ ያላት የሚባል ታሪክ ይነገራል ግን የታሪክ ትምህርት ቤት አዲስ አበባ ዩኒቨርሲቲ ዘግቶ ነበር በጣም ይሄ ማለት ታሪክን ትውልድ እንዳይማር ያደርግ ታሪክን መናገር ትንሽ ይከብዳልና ይሄንን እኛ ነን እናስከብረው ቤተክርስቲያናችን እኛ ነን እናስከብረው ስለዚህ ሚዲያዎቻችንን መደገፍ ዩኒቨርሲቲዎቻችንን ማሳደግ ይተበቀብናል እንደ ኢቲአርት ሚዲያ ትልቁ ግባችንም ይሄ ነው 2015 እግዚአብሔር ቢፈቅድ መጨረሻ ላይ ወደ ሳተላይት የማደግ እቅድ አለን እግዚአብሔር ቢፈቅድ ማለት ነው አሁን እየሰራን ያለነው ነገር በደንብ አስፈተን ፕሮግራሞቻችንን በቤተክርስቲያን ማዛ በቤተክርስቲያን ሽታ ውስጥ ሆኖ የቤተክርስቲያን አስተምሮ ያስተማሩ ትልቅ ደረጃ ላይ እንዲደርሱ ብዙ ሐሳቦችን እየሰራ ነው ተላልቅ ስቱዲዮችን እየገነባን ነው እስካሁን በእኛ ጥረት ነው ይሄ ነገር እየተደረገ ያለው አሁን ማንቂያ ደውል እዚህ ያለው ስቱዲዮ ምናልባት ነገ ላይ ወደ ቴሌቪዥን ሲያድግ እጅግ ብዙ ነገሮች የሚያስፈልጉት ነገር ይኖር ይችላልና እርስ በርስ በደጋጋፊ ይኖርብናል እሱ ላይ ማለት ነው ሌላው ቀደም አንድ ሳልጠክስ ያለፈኩት ነገር አለ የዛሬ ሳምንቱ ፕሮግራም ላይ ምናልባት ብፁዕ አቡነ ፊሊጶስን ሰምታችሁ ይሆናልና አዎ ሌላው አድራሹንኛ ሙሉ በሙሉ ለቀይረ ነው አልዛ ጋር የነበረው ኦርቶዶክሳውያን እንደዚህ አይነት ዝግጅትን ማዘጋጀት እንደሚችሉ ሙከራ አድርገናል ትላልቅ ስክሪኖችን ተክለን የመድረክ ዝግጅቱን የድምጹን ሁሉ ነገር አዘጋጅተን እየሰራ ነውና ብፁዕ አቡነ ፊሊጶስ እንደውም እማቋ አድራሹን ላልመሰለኝም ሌላ ቦታ መስሎኝ ነበር ብለው ነበርና እንደዚህ አይነት ዝግጅቶችን እኛ ጀመረን ቦታው አልተቀየረም ቦታው አልተቀየረም የተቀየረው ስራው ነው አዎ ከዛ ባለፈ ደግሞ ሰው የሚማርበት ነገር ላይ ደግሞ እያተኩረን ቀደም ጥሩ ነገር ነው እነት መደገፍ አለበት ማንቂያ ደውል ቀጣያመት ይሄኛውን ነገር የሚያቀርብ ሆነ የማይመዘገብ ወላጅ የማይመዘገብ ልጅ የለም በተለይ ቤተክርስቲያን ስራቱን እና ሁሉ ለመማር ማለት ነው እንደዚህ አይነት ፕሮግራሞች መስፋት አለባቸው ግዜ ሚዲያ ስለሆነ ማለት ነው ስለዚህ ኦርቶዶክሳን ደግሞ ምንድነው የምንከታተለው ትልቁ ነገር እሱ ነው እዚህ ጋር የሚጠቅመንን ትተን የማይጠቅመን ላይ ግዚያችንን ከመናሳልፍ እንደዚህ አይነት ሚዲያዎችን ይያየን ዩቲ ያለ ማህበረ ቅዱሳን አለ በበይነ መረቡ ደግሞ ማንቂያ ደውል አለ ብዙ ሚዲያዎች አሉ ኢቲአርት ሚዲያ አለና ኛም ይሄን ነገር አጠንክረን እግዚአብሔር ፍቅር በ2015 የተሻለ በሚዲያ በጥራትም በሚተላለፈው በኮንተንትም በሚዲያም በሁሉ ነገር አሻሽለን ለመቅረብ እየተዘጋጀን ነው ስራችንን ጀምረናል ግሩም ነው ኢቲአርት ሚዲያ እንግዲህ ትልቅ ስራ እየሰራ ያለ ነው ለተምናገር ይሄን መራገው የምትከታተሉ ሁሉ የኢቲአርት ሚዲያ ቤተሰብ ሆኖ ልጆቻችሁን አድኑ ቤተሰባችሁን አድኑ አገር አድኑ ዓለም አድኑ በቃ ትልቁ መልእክታችን ይሄ ነው እንደዚህ ያሉ ሚዲያዎች ጥሩ መልእክት የሚያስተላልፉ መብዛት አለባቸው በዛ ነው ድል የምናደርገው መጋቤ ብሉይን የመጨረሻ ጥያቄ ብዙ ሰው ለሰርጉ ድምቀት አሁን ኦርቶዶክሳዊ ጋብቻዎች በዝማሬ በስነ ጽሑፍ በስብከት እያሸበረቁ ያሉበት በዘመናዊ ነገር ዘመናዊ ከመንፈሳዊ ኦርቶዶክሳዊ አድርገው ያሸብሩ ቀልበታል እና ብዙ ሰው አሁን ለምሳሌ ሰርጉ ላይ ሰው እንደገም ይፈልጋል ምንድነው መስፈርቱ ምንም እንግዲህ ሁላችንም ክርስቲያን ለሆነ ሁሉ የክርስቲያን አገልጋዮች ነን ምናልባት ግን ቅኔ የሚደረግላቸው ራሱ ይችላል እንግዲህ ቅኔ በራሱ መስፈርት አለው የሚደረግላቸው በተለይ በአብዛኛው የሰንበት ትምህርት ቤት አገልጋዮች
ዲያቆናት የሆኑ በቤተ መቅደሱ ያገለገሉ ከዚህም በላይ ደግሞ ፍቅሩ ያላቸውና ለቤተ ክርስቲያን ጋብቻችን በቅኔ ይድመቅልን ጋብቻችን ይመረልን ካሉ ማንኛውም የቤተ ክርስቲያኒቷ በመጡበት አገልግሎት እንደምትሰጠው ሁሉ ይህም ደግሞ አንዱ አገልግሎት ስለሆነ ደስ ብሎን ነው የምናረገው። አንኛው ሰብዮን ደስ ብሎን በእውነት ሰርጋችሁ እንዲደምቅ የምትፈልጉ ኮሜዲ በመጋበዝ ሳቅ እንጂ ምስጢር ላይ ይገኝ ይችላል። እንደዚህ ያሉ ሊቃውንቶች ግን ሲገኙ የእግዚአብሔርን ነገር ከኛ ህይወት ጋር ያዋዙ የሚገልጡ ናቸው። ልክ ዘማሪው እንደሚጋበዝ ሰባኪው እንደሚጋበዝ ሊቃውንቶቻችንም ያላቸውን ነገር ከዘመኑ ጋር አዋህደው የሚያቀርቡ ስለሆነ በዚህ መንገድ ሊቃውንቶቻችን አሳታፊ ያደረገ ጋብቻ የተለያዩ ስነ ስርዓቶች መርሃግብሮችን እናድርግ ነው። በመጨረሻ መርሃግብራችንን መንዘጋው ስለማንቂያ ደወል ብዙ ጊዜ መጋቤ ብሉይ አጋራችን ናቸው ወንድማችን ናቸው በመክርም በጸሎትም በገንዘብም በጣም የገነቡን ናቸው። ትልቅ እንድንደርስ ለክርስቲያን ልሳን እንድንሆን እየረዱን ያሉ ወንድም ናቸው እነት ለመናገር። ስለዚህ እንደው እስቲ የመጨረሻ አንድ ደቂቃ ማንቂያ ደወል እንግዲህ ማንቂያ ደወል ዛሬ ራሱ ታሪክ አለው። መጥቅ ምን ነው የቤተክርስቲያን ባይራስታብ ከመን ቆጥረበት አንዱ አበቅቴና መጥቅ ሁለቱ ናቸው ከዘመን መደወጫ ጋራ። መጥቅ ማለት ደወል ማለት ነው። በኖህ ጊዜ ኖህ መጥቅ ደወል መጣና የተበተኑትን አራዊትንም እንስሳትንም ሰብስቦ ወደ መርከብ ያስገባ ነው። ትርጉሙም ከዚህ የመጣ ነው። በተለይ የኢትዮጵያ ልጆች የኢትዮጵያ ክርስቲያኖች የኢትዮጵያ ወጣቶች በብዙ መንገድ ተበትነው ነውና ያሉ በአስተሳሰብ በጦርነት በኢኮኖሚ በተለያየ መንገድ ነውና ማንቂያ ደወል ደግሞ እነዚህን ሰብስቦ እንደኖ መርከብ ወደ ቤተ ክርስቲያኒቷ ያስገባ በማገልገል በማስተማር መልስ በመስጠት በጣም ትልቅ ነገር ነው። ማንቂያ ደወል የቤተ ክርስቲያኒቷ አንዱ አካል ሆኖ ቤተ ክርስቲያን የሚያስፈልጋትን ጥሩ እየሰራ ነው። ማንቂያ ደወል ማንቂያው ላይ ከሰራ ሌላው ትምህርት ሃይማኖት ላይ ይስራ፣ ሌላው ነገር ቅዱሳን ላይ ይስራ፣ ሌላው ታሪክ ላይ ይስራ። አንድ ሰው ግማሹን ከሰራ ደግሞ አንዱም ያነስ ይሰራ ሙሉ መሆን እንችላለን ብዬ ስለማምን ማንቂያ ደወል እንዳል ማንቃቱ እንዳለ ሆኖ ደግሞ መከላከል ላይ የሚሰራቸውን ስራ እኔ ያደንቃለሁ አምንባቸዋለሁ። ምክንያቱም ለሰደቡን ሰዎች መልስ መስጠት እንችላለን አይደለም ማለት እንችላለን። ብዙ ሰው አሁን ማንቂያ ደወል እንደው በተደጋጋሚ ሰሞኑን ሲተላለፉ እንዲህ ስድብ አይሆንም ወይ ይሄ እንዲህ ማለት አሰው ቤት ይደን አላንኳኳንም መጥቶ የሚያንኳኳው ይሄ ቤት የኔ ነው ካለ የኔ አይደለም ማለት አለበት ሰውየው እኛን ፈልጎስ ካልመጣ ድረስ። ሌላው ክርስቶስ ጋኔን አለብህ ሲባል የለብኝም ነው ያለ። ኦርቶዶክስ ትራፍ ያልሆነው ኦርቶዶክስ አምልኮ ያልሆነው ኦርቶዶክስ ማታደርገውን አድርጋለች ሲሉ አይደለም የማለት ግዴታ አለብን። ያልሆነውን ያደረግነውን ናቸው ሲሉን ዝም ካል አሜን ብለን እንደተቀበልነው ስለሚቆጣን መልስ ለሚያስፈልገው መልስ ይሰጣል። መልስ ማይሰጥበት እንዳለ ቢሆንም ስለዚህ ለዚያ መልስ መስጠት አግባብ ነው ብዬ ስለማምንበት ነው። ምን ኦርቶዶክሳውያን አንዳንድ ጊዜ ከስንፍናችን ሁሉ ጊዜ መከላከል የሚባል አናቅም መሸሽ የሚባል ነው። ደግሞ ስንሸሽ የት እንደምንገባ ስለማይታወቅ አሁን በሚገባ መከላከልም አስፈልጊ ነው። ሃይማኖታዊ ስርዓትን በጠበቀ በተቀናጀ መልኩ በቃላት ለመጡት በቃላት ባይሆንኛ ሰይፍ ይዘው ለመጡ በሰይፍ አጻፋን መልሰም እንጂ በቃላትማ ግድ እኮ ነው። ሊቃውንቶቻችን ነቦሩ ሜዳ ጉባኤን ስናነሳቸው ይሄል ክብራቸው እንዴ ይኮ ነው ክብራቸው። እንደሆን ዝም ብለን ስንሰደብ ጆሮአችን ጆሮ ዳባ ልበስ ዝም ማለታችን ታሪክ አድርገነው ነው እንጂ የነቦሩ ሜዳ ጉባኤ ታላላ ጉባኤዎች እኮ መናፍቃን ተነስተው ቤተክርስቲያኒቷን እንዲህናት ሲሉ እንዲህ አይደለችም ኦርቶዶክስ ብሎ መልስ ስለሆነ ይሄ አንዱ ጠንካራ ጎኑ ስለሆነ በዚህ ይቀጥል። በኩረ ሰባካያን መምህረተአብም ብዙ አገሮቹን ብዙ የሥራ ብዙ ሰው ይፈልጋል። ለቤተክርስቲያንህ ራስህን አሳልፈ ሰጠህ ምታገለግለው አገልግሎት መልካም ስለሆነ እግዚአብሔር ካንተ ጋር ይሁን። የአባቶቻችን የመምህራን የሊቃነ ጳጳሳት ጸሎት የቤተክርስቲያኒቷ አምላክ እግዚአብሔር ይጠብቅህ። በአዲሱ ዓመት ደግሞ አዲስ ሥራ ከዚህ በበለጠ ደግሞ ብዙ አማኞች ብዙ ከበረቱ የወጡ ሰዎች በአሁኑም ገብተው አይተናል አሁንም እንዲገቡ እንፈልጋለን። አመሰግናለሁ። ምንም መጨመር አያስፈልግም።
ምናልባት አሁንም እናወራው ማንቂያ ደውል ስላለ ነው ማንቂያ ደውል ላይ ነው ያወራን ያለ ነውና ብዙዎች የማንቂያ ደውልን ጉባኤዎች በጣም ብዙዎች ተከታታያቸዋል አንዳንድ ጊዜ ቀደም ተመምር ብለውታልና ይናገሩና እንዲያናገሩ ሚጋፉ ሰዎች አሉ። እኔ በግሌ እውቀቱ ኖሮኝ በደንብ በቃ ተንትኜ አስርድቼ ብናገር መላቾን ነገር ከቅርቡ እንኳን ቴቄል ላይ በጣም ብዙ ነገሮች ብዙዎች የተደመሙበት ብዙዎች የተለወጡበት እጅግ ጥሩ ስራዎች ሰርቷል። ይሄንን እነት ለመናገር በዚህ ደረጃ ማንንም አልሰራው ብዙ ነገሮችን አልፎ ማንቂያ ደውልን የሰራው በተለይ በክረ ሰባኪያን መምህር ምሕረተአብ አሰፋ እንደዚህ ለምታደርገው አገልግሎት እግዚአብሔር ከዚህ በላይ እርሜና ጸጋ ይስጥ እንላለን። ማንቂያ ደውልን ደግሞ ሁላችንም ከጎኑ ሆነን እናግዘው ይገባል። እኛ በሚዲያ ሁሉ ጊዜ ያለን በሚያስፈልገው ነገርውላ ማንቂያ ደውልን እናግዛለን። ሁላችንም በሚንችለው መንገዱላ ከማንቂያ ደውል ጎን ነን። ማንቂያ ደውል ማለት ቤተክርስቲያንን በተለይ ወጣቱን ያነቀ ያለ ትልቅ የደውል ነው። ስለዚህ ማንቂያ ደውል እናግዝ እንደግፍ ከጎኑ ነን። እግዚአብሔር ይስጥልን። እንግዲህ ታላቁ የቤተክርስቲያናችን ሊቅ በእድሜ ትንሽ ባሳሰቡ ግን እግዚአብሔር ትልቅ ያደረገውና የቀባው በእውነት በዚህ ዘመን ዘመኑን የዋጀ የፍቅር ሰው የፍቅር አባት ትውልዱን የሚረዳ መጋቤ ብሉይ አይምሮ ዘውዴ በጣም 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 ትልቅ የሆነ መልእክት ነው ዛሬ ያስተላልፈው። ካሁን በኋላ አምድ ይዘጋጃል። መላው በኔትወርክ መረብ መላው ዓለም ላይ ያሉ የተዋህዶ ልጆች የቤተክርስቲያንን ትምህርት የግዕዝን ቋንቋ መማር የሚችሉበትን በአዲሱ ዓመት ከመምህራችን ጋራ ይዘን እንመጣለን። ራሳችሁን አዘጋጁ። ቤታችሁ ውስጥ ሆናችሁ ልጆቻችሁን መቅደስ ትችላላችሁ። ለዚህ ደግሞ ኢቲአርት ሚዲያ ከጎናችን ቆሞ ትውልዱ ጋር ለማድረስ ዝግጁ ነኝ እያለን ነው። እግዚአብሔር ይስጥልን። በኢቲአርት ሚዲያ በቅድስት ሥላሴ መንፈሳዊ ኮሌጅ ማዕዶት ለኢትዮጵያ በሚል መርሃ ግብር ላይ በተዘጋጀው ዝማሬ እንሰናበታለን። ከነዲያቆና ማን ጋር ሆኖ እግዚአብሔር ይስጥልን። እነብንያምም መልእክት አላቸው። እናመሰግናለን። በመቀጠል የኮተቤ መካነ ቅዱሳን ያቄም ወሃና ወልድ ዋህድ ሰንበት ትምህርት ቤት አዳጊ ህፃናት መዝሙር ያቀርቡልናል። ደስ ብሎን መጣ ደስ ብሎን Ethiopia.
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች አሁንም የበዓል ዝግጅታችን እንደቀጠለው እንግዲህ እስካሁን እንደተከታተላችሁት የ2015 የአዲስ ዘመን መለወጫ ከታላላቅ ሊቆቹ ከመጋቢ ሐዲስ አምሮ ዘውዴና ከኢቲ አርት ሚዲያ አቶ ምንያል በንቲገረ ነበር ቆይታ ልዩ ነበር። እንግዲህ አሁን ደግሞ ለ2015 አዲስ ዓመት የተዘጋጀው ንብስት በጋራ በመሆን ይባርኩልናል። ወደ ንብስቱ በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ። አቤቱ አምላካችን እግዚአብሔር ሆይ በዚህ ሰዓት የሚበሉት የሚጠጡት የሌላቸው በየበረሃው ያሉትን በጦር ከቤታቸው ወጥተው በየሜዳ ላይ ያሉትን ምግብ እንድትሰጣቸው ልታስባቸው ዘመኑን የሰላም የበረከት እንድታረግላቸው እንለምናለን። ክብር ምስጋና ላንተ ይሁን። ቸርነት አመታ